ኢን ጀነራል የተደረገው የኢኮኖሚ ፖሊሲ ማሻሻያ ምንድነው? አንድ 5 አመት ገደማ በገንዘብ ሚኒስቴር ሰርቻለሁ። ካረንሲያችን ለመጀመሪያ ጊዜ ነው ፍሎት እየተደረገ ያለው። ከውጭ ደግሞ እንዳትበደር የተከማቸው ብድርህ መክፈል እንደማትችል ስለሚያቋ ያበድሩ because credit worthiness is already what የጥቁር ገበያ እንዲጠፋ በበቂ መጠን ኤክስፖርት ማድረግ የሚችል ኢኮኖሚ ሊኖር ይገባል። properly በጥናት የተመሰረተ የገበያውን አክቲቪቲ መቀየር የሚችል አይነት ሬጉላቶሪ አክሽን አትመለከት። ለዛ ሰውዬ ደሞዝ ከመጨመርለት ማርኬቱን ብታረጋጋለት የተሻለ የአይኤምኤፍ ጆሮ ለሱ አይነት ነገር ዝግዝግ because በገበያ የሚያምን ተቋም ችግሩ ያለው investable country ነው ወይ ያለን መጀመሪያ። by the way ይሄ ሀገር ለምሳሌ ጥሬ ቲማቲም ወደ UAE ልኮ ኤርቲ ከጣሊያን የሚያስመጣ ሀገር። ስለዚህ ነጋዴ ጋር ገንዘብ የለም። እሱ ሰው ገንዘብ ከሌለው ዶላር አይገዛም። ዶላር ካልገዛ ኢምፖርት አያደርግም። መብላት የማይችል ሰው ደግሞ ምን ያረጋል? ይበላል መጥቶ። እኛ ምናልባት ፍሎት ምናደርገው የዛሬ 3 አመት 4 አመት ከተዘጋጀን በኋላ ይሆን ነበር። ግን ያለን በታጣቂ አሁን እነሱ በደንብ አድርጎ ትዊስት እንዲያደርጉ ታረጋግጥ። ባለፈው ሳምንት ብዙ በጣም ብዙ ነገሮች ሲነሱበት የነበሩት ጉዳይ አለ። አይ ቲንክ ይሄ ኤፒሶድ ሲወጣ እንደውም 2 ሳምንት ይሞላል። አሁን ይህን ስንቀርጽ ዶላር የነበረበት ያለበት ዋጋ አይ ቲንክ 90 ብር 100 ብር አካባቢ ያለው። ኤኒዌይ የዛሬ ኤፒሶዳችን ፐርፐስ ምንድነው ነገሩ? በፊት ከነበረው ሲስተም ምንድነው የሚለየው? ፕሮስ ኤንድ ኮንሶቹ ምንድናቸው? ከዛ ወደፊት እንድቀጥልስ ለማሳካት ይህን ነገር እንደ ጥሩ ሪፎርም ሆኖ እንዲቀጥል ለማድረግ መደረግ ያለባቸው ነገሮች ምንድናቸው? አሁን ኤግዚስት ያደርጋሉ ወይ ምናምን የሚለውን ነገር በአጠቃላይ ሁሉም ከቨር ለማድረግ እንሞክራለን። አስ ማች አስ ፖስብል ሁሉም ሰው በሚገባው ለማድረግ እንሞክራለን። ሶ ሌትስ ጌት ስታርትድ። መጀመሪያ ሌትስ ኢንትሮዲውስ ዩ አር፣ ከዛ በኋላ ወደ ገደሉ እንገባለን። እሺ so የታቸው ተክለማርያም ነው የሚባለው። በትሬኒንግ ኢኮኖሚስት ነኝ። በስራ ደግሞ ብዙ ጊዜ ያሳለፍኩት ፐብሊክ ፖሊሲ ላይ። ኦኬ። ፐብሊክ ፖሊሲ እንግዲህ የመንግስት ፖሊሲ ማውጣትን የተመለከተ ስራ ነው basically። so ያው መንግስት ህዝብን ሲያስተዳድር በፖሊሲ ስለሆነ የሚያስተዳድሩ እነሱ የሚወጡባቸው ነገሮች የሚመለከት ኢንጌጅመንት ነው የነበረኝ። so i think 19 አመት ሆነኝ አሁን መሰለኝ መስራት ከጀመርኩ። so መጀመሪያ በመንግስት ሴክተር ሪፐብሊክ ሴክተር ነበር የነበርኩት። አንድ 5 አመት ገደማ በገንዘብ ሚኒስቴር ሰርቻለሁ። ገንዘብ ሚኒስቴር ላይ በፕሮጀክት ዝግጅት፣ በመካከለኛ ጊዜ የልማት እቅዶች ምናምን የመሳሰሉ ዝግጅቶች ላይ ኢንጌጅ አድርጌያለሁ። የመጨረሻው ኢንጌጅመንቴ የእድገትና ትራንስፎርሜሽን እቅድ መጀመሪያ የእድገትና ትራንስፎርሜሽን እቅድ ሲወጣ እሱን የሚያዘጋጀው ቲም ነው። እሱ ተዘጋጅቶ ካለቀ በኋላ ነው የፐብሊክ ሴክተሩን የለቀቅኩት። ከዛ ወደ ግል ሴክተር ሄድኩኝ። የግል ሴክተር የተለያዩ ኢንተርናሽናል ካምፓኒስ ወደ ኢትዮጵያ ወደ ምስራቅ አፍሪካ ሲመጡ ደግሞ እነሱን የማርኬት ኢንትሪ ያቸውን ማማከር ስትራቴጂ ዲፋይን ማድረግ ምናምን ላይ ቆየው። ከዛ ወደ ኢንተርናሽናል ኦርጋናይዜሽኖች ሄድኩኝ። ሶ የተለያዩ ባይላተራል ማልቲላተራል ኦርጋናይዜሽንስ። ሶ ባይላተራል ምትላቸው መንግስቱ መንግስት ዲስከስ የሚያደርጉ ላይክ ዩኤስኤድ ምናምን የመሳሰሉት ባይላተራል የሚባሉት ኤምባሲዎቹ ጋር እንደሱ አይነት ባይላተራል እርዳታ ድርጅቶች ጋር ቆየው። ከዛ ማልቲላተራል የሚባሉት ወርልድ ባንክ አይኤፍሲ አካባቢ ሰራ ቆየው። አሁን በአፍሪካ ደረጃ የሚሰራ ኦርጋናይዜሽን ውስጥ ነው የምሰራው። ስቲል ኢንጌጅመንት ከኢኮኖሚ ጋር ይያያዛል። ወደ 22 አፍሪካ ሀገር ከበር ያደርጋል የኛ ኦርጋናይዜሽን። ኢትዮጵያ ለችበት እዛ ውስጥ? አዎ ኢትዮጵያም ታርጌት ካንትሪ ነው፣ ግን በአፍሪካ ህብረት ስር ያለ ኦርጋናይዜሽን። እሺ። It's a special initiative of the African Union እዛ ውስጥ ነው ኢንጌጅ ማደርገው። ላለፉት የተወሰኑ አመታቶች አንድ 2 አመት ገደማ ኢትዮጵያን ፎከስድ የሆነ ኢንጌጅመንት እንትንሽ እንትን ብያለሁ ከንሻሎ ግን አም ስቲል ኢንጌጅድ ኢን ዘ ፖሊሲ ስፔስ። ሶ ይሄንን ይመስላል እንግዲህ ኦቨርኦል የፕሮፌሽናል ጆርኒ
የኢትዮጵያን ኢኮኖሚ ያው ላለፉት 18 አመት ፎሎ አረጋለሁ ማለት ነው በስራም ከስራም ውጪ ባሉ ያ አይ ቲንክ በደንብ በቂ ልምድ በቂ ልምድ እና ኤክስፐርቲዝ አለ ብለን እናስባለን አድማጮቻችንም ይሄንንም እንድታስተዋውቁ የምንፈልገው ለምንድን ነው ብዙ ሚስ አንደርስታንዲንጎች አሉ ሁሉም ሰው ኦፒኒየን ይኖረዋል በሚያቆም በማያቆም ነገር ላይ ፐርሰናል ፊሊንጎችም ይጨመራሉ ፖለቲካም ሪሌትድ ስለሆነ ባይዞች ይኖራሉና ያንን ዩ ኖ ሞር ኒውትራል ከሆነ ሰው ሜቢ ኢኮኖሚስ በደም ኢንቮልቭ ካደረገ ሰው ቢሰሙ ሞር የተሻለ ይሆናል ምክንያቱም ምንወስዳቸው ነገሮች ምናደርጋቸው ነገሮች አዘ ኢንዶ ዘዴ ኢኮኖሚውን አፌክት የማድረግ ነገሮች አላቸው ምንወስዳቸው ዲሲዥኖች ከሚል አንጻር ነውና ኢን ጀነራል የተደረገው የኢኮኖሚ ፖሊሲ ማሻሻያ ምንድነው ወል እንግዲህ አይ ቲንክ አሁን ላይ አናውንስ ተደረገ እንጂ አይ ቲንክ የተጀመረው ምናልባት ይሄ መንግስት ወደ ስልጣን ሲመጣ አካባቢ የተጀመረ ነው ማለት እስከዛ ድረስ ከ2018 ኤፕሪል 2018 ይመስለኛል ይሄ መንግስት ወደ ስልጣን የመጣው እስከዛ የነበረው አጠቃላይ ስንሄድበት የነበረው የፖሊሲ ማዕቀፍ መንግስት የሚባለው አካል እንደ ተቋም በኢኮኖሚ ውስጥ ስትሮንግ ሮል የነበረበት የፖሊሲ ማዕቀፍ ያ ማለት መንግስት ይነግዳል የማምረት ሂደትን ይደግፋል አምራች ድርጅቶች አሉት የራሱ የሚያመርቱ ሽያጭ ውስጥ ይሳተፋል ሪቴል ያደርጋል ሆልሴል ያደርጋል ከውጭ ኢምፖርት የሚያደርጉ ካምፓኒስ ኮርፖሬሽኖች አሉት ኢምፖርት ያደርጋል እንደ መንግስት ማለት ነው ይሄ እነዚህ ከነጋዴው ኩል ገበያ ውስጥ ኢንቮልቭድ ሆኖ የሚንቀሳቀሱ ሰው ዘውጪ የመንግስት የኮንስትራክሽን ድርጅቶች አሉ ኮንስትራክሽን ይሰራሉ የመንግስት ጨረታ ይወስዳሉ እናምንና መንግስት ምንድነው በልማታዊ መንግስት እይታ ከዛ በፊት የነበረው ቅኝት ልማታዊ መንግስት ሞዴል ነው የሚባለው ሰው የልማታዊ መንግስት እይታ ምንድነው መንግስት ገበያ ሲሰራ ዝም ብሎ እንደ ዘበኛ ቁጭ ብሎ የሚጠብቅ አይነት ተቋም አይደለም መሆን ያለበት ራዘር በኢኮኖሚ ውስጥ ያለውን የሀብት ስርጭት ዳውን አብዛኛውን ህዝብ ሊጠቅም በሚችል መልኩ ፓርቲክለሊ ደግሞ ዳውን የበለጠ ህይወቱን ሊቀይር በሚችል መልኩ ሪሶርሱ አሎኬትድ እንዲሆን ዳይሬክትሊ ኢንጌጅ የሚያደርግ መንግስት መሆን አለበት የነበረው ቅኝት አጠቃላይ እንደሱ አይነት ቅኝት ስናካሄድ ነው የቆየነው ሰው ኢትዮጵያ በጣም በፍጥነት ያደገች ነው በመጥባልበት ዘመናት ቅኝቱ የነበረው ኢን ጀነራል ፖሊሲ ቅኝቱ እሱ ነበር ስለዚህ መንግስት አክቲቭሊ ኢኮኖሚ ውስጥ ኢንጌጅ ያደርጋል ያን ያክል ለኢትዮጵያ ውስጥ ላደገ ተምሮ ላደገ ሰው ይሄኛው ነገር ኖርም ነው ለኛ because መንግስትን ሁሉ ግዜ እናቀዋለን እና አይ ቲንክ በኔ እይታ እንደውም እንፈልጓለን ኢትዮጵያ ማለት መንግስትን ክሎዝሊ የሚፈልግ ማህበረሰብ ነው የሆነ ነገር ሲፈጠር መንግስት እንደዚህ አርጎ የሆነ ነገር ሲፈጠር መንግስት እንደዚህ አርጎ የምትለው መንግስትን ክሎዝሊ ስለምትፈልገው ነው በየኢኮኖሚ እንቅስቃሴ ውስጥ የመንግስት ኢንጌጅመንትን ትፈልጋለህ እና የሱ ቅኝት ኤክስቴንሽን የሆነ አይነት ፖሊሲ ፍሬምወርክ ነበር ስንከተል የነበረው ሶ እሱ ግን በጣም ብዙ ተያያዥ ችግሮችን አመጣ አንደኛ የኢኮኖሚ መገለጫችን ምን መሰለ በቂ የሆነ ሴቪንግ የለንም ከሀገር ውስጥ የልማት እንቅስቃሴዎቻችን ለማድረግ በቂ የሆነ ሴቪንግ በኢኮኖሚ ውስጥ የሌለው ሀገር ደግሞ የሚያደርገው ምንድነው ከውጭ የተለያየ ካፒታል ፍለጋ ይሄዳል ሶ እርዳታ ይፈልጋል የውጭ ኢንቨስትመንት ይፈልጋል ይበደራል የውጭ ኢንቨስትመንቶች ሲካሄዱ ነበር እርዳታም ነበር ያ ሁሉ ግን አልበቃንም ስለዚህ እንበደር ነበር ብዙ ብድሮች ነው የመሰረተ ልማት ግንባታ የተለያየ አይነት መሰረተ ልማት ግንባታ ለማካሄድ እንበደር ነበር ሶ ያ ብድር እየተከማቸ ነው የመጣው ሶ ባይ ዘ ታይም ይሄኛው አዲሱ መንግስት ወደ ስልጣን በሚመጣ ጊዜ ጠቅላላ ብድሩ ከውጭ የተበደሩ ወደ 28 ቢሊዮን ዶላር ኤክስፖርታችን 3 ቢሊዮን አላለፈ ባምት በዛ ሂደት ውስጥ ምንም ለውጥ አላመጣም ኦልሞስት ስትራክቸራል ሶ ይሄ መከማቸቱ ብቻ አይደለም ፐርሲ ችግሩ ግን ገንዘቡን ስታመጣው ገንዘቡን ደግሞ the right way deploy ልታደርገው ይገባል እና ወደፊት ኢኮኖሚያዊ ሪተርንን ሊጨምርልህ በሚችል ፕሮጀክት በአግባቡ ፈጽመው because ብድር ስለሆነ እንድትከፍለው ይጠበቃል ኢኮኖሚ እንዲያመርት የሚያስችል ነገር ላይ መታወለው ከሆነ ያመርትና ሸጦ ይከፍለዋል
እኛ ግን ያመጣነው ብድርም በአግባቡ አይደለም እየተጠቀምንበት የነበረው መሰረተ ልማቶች ይካሄዳሉ ግን የሚፈጁት ጊዜ ረጅም በውስጥ ደግሞ በጣም ብዙ ኮራፕሽን አለ ሶ ኦልሞስት አንዳንዶቹ ፕሮጀክቶች ሳይጀመሩ ያለቁ ናቸው ኦልሞስት ሀብት ፈሶባቸዋል ግን ደግሞ ኢን ኢሰንስ የሉም ፕሮጀክቶች የተገባ የተባለላቸው ፕሮጀክቶች ማለት የፈሰሰው ገንዘብን አታየውም ኦን ዘ ግራውንድ ሶ እሱ ሁሉ ተከማቸና የከብድር ክምችቱ በላይ የመክፈል አቅማችንን ለማሳደግ አልተጠቀምንበትም እሱናት የሰራነውም ነገር መልሶ መክፈል አልቻለም አክፈል አልቻለም ሶ የተጠራቀመ ብድር ነው ወረሰው ይሄኛው መንግስት ሲልጣ ኦኬ የተጠራቀመ ብድር ብቻ ሳይሆን ተያያዥ ችግሮቹንም አብሮ ወረሰ የማይሰሩ ማለት ብዙ እዳ የተሸከሙ የልማት ድርጅቶች ምሳሌ ሶ ዴት አለባቸው ተብሎ የታሰቡ ድርጅቶች ብዙ ዴት ነው ያለባቸው ከዛ ውጪ እንዳልኩ ብዙ ፓይፕላይን ላይ በጣም ችግር ያለባቸው የልማት ፕሮጀክቶች ማለት በአፈጻጸም ረገድ በጣም ብዙ ብክነቶች ብዙ ሊያቢሊቲስ ቢኮዝ አንድ ፕሮጀክት ሲፈጸም ከዘገየ በመዘግየቱ የምታጣው ፎርጎን ቤነፊት ብቻ ሳይሆን ዳይሬክት ኮስት አለ ለምሳሌ የውጭ ተቋራጭ መጣና የውጭ ተቋራጩን በአንድ አመት ብታዘገየው ለውጭ ተቋራጮቹ ሰዎች ትከፍላለህ ኤክስተርናል አሚን ኤክስትራ ክፍያ ሊያቢሊቲዎቹ እንዳለ ኢንሹርድ ናቸው ስለዚህ በቆየበት ጊዜ ኢንሹራንስ አለ ኮስት አጀስትመንት ሰራለ ቢኮዝ እነሱ ለተወሰነ አመት ነው እንትን ያደረጉት ስታራዝም ኮስት አጀስትመንት ሰራለ ይሄ ሁሉ ኮስት ነው የተሸከመው የነበረው ቢሳይድስ እንግዲህ የፖለቲካ መዋዠቅም ነበረ ከፍተኛ የዋጋ ውድነት ደግሞ በኢኮኖሚ ውስጥ ነበረ ቢኮዝ መንግስት የውጭ ሀብት አልበቃ ብሎት የበጀት ፍላጎቱን ለመምላት ደግሞ ከፍተኛ ብር ያተመ ሶሱ ደግሞ የዋጋ ውድነት በኢኮኖሚ ውስጥ አምጥቷል ሶ ይሄንን ሁላ ነው በ2018 ይሄ መንግስት ሲመጣ ያወረሰው ኦኬ ሶ ከወረሰው በኋላ ምን አረገ ነው አሁን ደውቁ ይሄንን ነገር ለማቃለል ሙከራ አረገ ሶ የመጀመሪያው የእድገትና አሚን ሆም ግሮን ኢኮኖሚክ ሪፎርም ፕሮግራም የሚባለው የሀገር በቀል የኢኮኖሚ ሪፎርም ማሻሻያ የሚባለው ሲመጣ ይሄንን ዳይናሚክስ መቀየር አለበት ኮዚ ኢኮኖሚያችን በማክሮ ረገድ የተረጋጋ አይደለም ብዙ የዳ ሸክም አለብን መክፈል አንችልም የዋጋ ውድነት ደግሞ በኢኮኖሚ ውስጥ አለ ከዛ ደግሞ ኢኮኖሚው ጋይዳንስ ራሱ መንግስት ብዙ ነገር ውስጥ እየገባ የሚፈተፍትበት ነው ስለዚህ ይሄ ነገር ብዙ ኢንኤፊሺንሲ ሲያጠረብን ነው ስለዚህ መቀየር አለበት ዳይናሚክስ ሶ ገበያ መር ወደ ሆነ ኢኮኖሚ ዳይቨርስ ማድረግ አለበት እሱን ለማድረግ ደግሞ አንደኛው ቅድም እንዳልኩ ግን መንግስት ራሱን ፋይናንስ የሚያደርግበት ሜካኒዝም አብሮ ገበያ ተኮር መሆን አለበት ለምሳሌ ከዛ በፊት በነበረው ሁኔታ መንግስት ባንኮቹ ከሚያበድሩት ከእያንዳንዱ ብድር ውስጥ 27% የልማት ባንክ ቦንድ ትገዙበትና ለኔ ትሰጡኛላችሁ ይላችሁ ገንዘብ ስለሚፈልግ ከነሱ ከጀነሬት ከሚያደርጉት ገንዘብ ይወሰደ ነው የራሱን ኢንጌጅመንቶች የሚሰራ ነው እሱ ምንድነው ያደረገው ለፕራይቬት ሴክተሩ አክሰስ መደረግ የሚችለው ብድር በጣም ሲግኒፊካንትሊ ቀነሰ እነሱ ደግሞ በአጭር ጊዜ የሚበደር ብድር ማበደር እንዳይበረታታ አደረገ ለምን ዛሬ ላይ 100 ሚሊዮን ብር ቢያበድር 27%ን የልማት ባንክ ብድር ቦንድ ይገዛበታል ያ ነጋዴ ሲመልስለትና ያንኑ ብር እንደገና ሲያበድረው አሁን 27% ይወስድበታል ገብቷል እዚ የቀነሰ ይላል ለይ ፎርሽኑ የቀነሰ አቬለብል ሪሶርስ ፎር ዘ ፕራይቬት ሴክተር በጣም እየቀነሰ ነበር የመጣው ሶ ይሄ ፕራይቬት ሴክተሩን ኦልሞስት መንግስት እየተጋፋው ከገበያ ያወጣው ነበር ሶ ይሄ ኦሪንቴሽን መቀየር አለበት ወደሚል ዳይሬክሽን ነው እንግዲህ አሁን የሪፎርም ማሻሻያ በ2018-19 ሲደረግ ዋናው አላማው ይሄ መንግስት ተኮር የሆነው የልማት ፕሮሰስ በጣም ብዙ ጫና ነው ያመጣብን ያለው ከዛ ደግሞ ሊሚቱንም አየ ነው ካላስተካከለ ነው ወደፊት የኢኮኖሚውን ቀጣይ እድገት ማረጋገጥ አይቻልም so we have to change course በነበረው ሴናሪዮ so ምን እናድርግ ወደ ገበያ ተኮር ኢኮኖሚክ ፖሊሲ እንቀይረው so መንግስት ከኢኮኖሚ ውስጥ ያለውን ተዋናይነቱን እየቀነሰ ይምጣ አሊስት ለምሳሌ ፕራይቬታይዝ የተደረጉት ብዙዎቹ ካምፓኒዎች ስትመለከቷቸው እጅ መንግስትን ለመሰብሰብ የተደረገ ሙከራ ከዛ መንግስት ራሱን ፋይናንስ ያደርግም በማርኬት ፖሊሲ ራሱን ፋይናንስ ያደርግ ቢኮዝ ለምሳሌ ቀደም ያልኩን ብድር መንግስት ሲወስደው ባንኮቹ ሲሰበስቡት በ7% ኢንተረስት ሬት ነው ካንኔና ካንተም ሲሰበስቡት መንግስት ግን የሚሰጣቸው 5% ወለድ ነበር
even si wust bacho beki sara no mi wust bacho yo sadu bich yale so እሱሱን አይነት ዲስቶርሽንስ በኢኮኖሚስ ችግር እየፈጠሩ ያሉ ችግሮች ይስተካከሉ እና ወደ ማርኬት እንመለስ የሚል እቅድ ነበር የታየው። ግን እቅዱ ወጥቶ መተግበር እንደጀመረ ኮቪድ መጣ። 2019 ነው ማለት 2019 የተጀመረው የኢኮኖሚ ሪፎርም አሻሻያው ኢሚዲየትሊ ሪፎርም ለተጀመረ ኮቪድ መጣ። ኮቪድ ሲመጣ ደግሞ ኢኮኖሚውን እንደገና ኮላፕስ እንዳያደርግ ደግሞ ማስተካከል ነበረብን። ስለዚህ መንግስት ብዙ ሪሶርስ ፓምፕን ማድረግ ነበረበት፣ ሰብሰብ የነበረበትን ታክስ መተው ነበረበት። ሰው እነሱ ነገሮች ደግሞ የመንግስትን የበጀት ጉድለት ማስፋት ጀመሩ። ስለዚህ መንግስት መሰብሰብ የነበረበትን ሀብት ከተወ ለምሳሌ ለሆቴሎች ለምናምኖች ማሻሻያ ሲያደርግ ታክስ አልሰበስብም ሪሊፍ አረጋለሁ ሲል ከዛ ለህብረተሰብ ድጎማ የሚሆን እቃ ሲገዛ ምናምን ብዙ ወጪ ነው የሚጨምረው። ያ ሶሲ የበጀት ጉድለቱን ማስፋት ጀመረ ማለት ነው። ሶ ኮቪድ መጣ። ኮቪድ ሳይያልፍ ነው የራሺያ ዩክሬን ዋር ደግሞ ኢምፖርት ዲፔንደንት የሆነ ኢኮኖሚ ስለሆነ ደግሞ ስንዴ ይገዛል፣ ብረት ይገዛል፣ ማዳበሪያ ይገዛል፣ ብዙ ነገር ነው ይገዛል። የነሱ ፕራይስ ደግሞ በሱ የተነሳ በጣም ሰማይ ነካ። ሶ ስቲል ሱን ደሞ ገስተ ለገበሬዎች ለማቅረብ ከፍተኛ ሪሶርስ ያስፈልግ። ኦን ቶፕ ኦፍ ዳት ደሞ ያገር ውስጥ ጦርነት ደሞ ነበር። ያ ሶ ጦርነቱ ደሞ ሌላ ክራይሲስ ይዞ መጣ ማለት። እነዚህ ሁሉ ተደራረቡና መጀመሪያ የነበረው የታሰበው ኢኮኖሚክ ሪፎርም እንዳይከናወን አደረጉ ማለት። ሶ አሁን አብዛኞቹ ዛሬ ላይ እንደ ሪፎርም ማሻሻያ ያወጣናቸው የወጡት በመንግስት የወጡት ሪፎርሞች አብዛኞቹ የዛን ጊዜ የተባሉ ናቸው፣ ግን በአግባቡ መፈጸም ስላልተቻለ ወደዚህ እየተጎተቱ መጡ። ስለዚህ ፖሊሲው በአጠቃላይ ችግር አለበለበትም ያፈጣጥም ችግር ነው እንጂ በፊት የነበረው ወሊ የትኛው ከ2018 በፊት ያለው? አዎ 2018 በፊት ያለው። እንግዲህ አይዲዮሎጂካል አይደለ መንግስት በገበያ ውስጥ ገብቶ መስራት አለበት ወይንም የለበትም የሚለው ከኢኮኖሚ ሐሳብነት ይልቅ አይዲዮሎጂካል። ኦኬ እኔን ብትጠይቀኝ መንግስት ገበያ ውስጥ ምን ይሰራል ነው because as far as ገበያው በአግባቡ ሸማችና አምራችና ሸማች በአግባቡ መገናኘት እስከቻሉ ድረስና የሁለቱን ትራንዛክሽን ኢፌክቲቭሊ ገበያው ማረግ እስከቻለ ድረስ መንግስት ያስፈልግ። መንግስት ይሄ process በአግባቡ መከናወን ካልቻለ ወይ በማምረት ሂደት ችግር ካለ ወይ በአቅርቦት ሂደት ችግር ካለ እነዚህን አምራቹንና ሸማቹን intermediate የሚያደርገው process ችግር ካለበት market failure ይባላል። marketu fail ካረገ of course መንግስት ያስፈልጋል። ከዛ ውጪ ግን regulate ደሞ እንዲያደርግ መንግስት ያስፈልጋል። because አምራቹም ሸማቹም በአግባቡ behavior-ን ገበያ ውስጥ እንዲገልጽ regulate መደረግ አለበት እንደ economic agency። so ማለት እሱ regulate ለማድረግ መንግስት ያስፈልጋል እላለሁ። ግን ደግሞ ከኔ በተቃራኒ ideological inclination ያላችሁ ሰዎች ደግሞ ነው ይሄ ገበያው ሁሉ ጊዜም ያላቾን ሰዎች የሚያበረታታ ስለሆነና ኢፌክቲቭ ኢንተርሚዲየሽን ስለማይሰራ መንግስት እየገባ ኮሬክት ማድረግ አለበት ይላሉ። ያ ሶ አይዲዮሎጂካል ነው ላርጅሊ ለልህ ነው። ከ2018 በፊት ያለው ነገር ሰርቷል አልሰራም የሚለውን መታየው ከፖለቲካል ፐርስፔክቲቭ ነው እንጂ ከኢኮኖሚክ ፐርስፔክቲቭ አይደለም። ኢኮኖሚን ቁጥሮቹን መታየ ከሆነ ኢኮኖሚው አድጓል። ኦኬ በጣም በፍጥነት ያድግ ነበር ኦልሞስት ኦን አቨሬጅ ፎር ላይክ 17 18 ይርስ በ10.1% ያድግ ነበር እድገት ከሆነ። ከዛ ውጪ ድህነት ቀነሳ ምናወራ ከሆነ አብሶሉት የሆነ ፖቨርቲን በመቀነስ ረገድም ሲግኒፊካንት ለውጥ አምጥቷል። 2022 አካባቢ አሁን ስትመለከት ቁጥሩ ወደ 23% ነው አብሶሉት ድሃ የምትለው የኢትዮጵያ ህዝብ ቁጥር ማለት ነው። አብሶሉት ድህነት እንግዲህ በኢትዮጵያ የራሱ የሆነ ትሬሽሆልድ አለው፣ ግን በአለም አቀፍ ረገድ በቀን $2 የሚያገኝ ሰው ማለት ነው። ጠቅላላ ገቢ $2 እና ከዛ በላይ ከዛ በታች የሚያገኝ ሰው ከሆነ ደሃ ነው ማለት አብሶሉት ደሃ ነው። ከዛ በላይ የሚያገኘው ነው ከድህነት ወለል በላይ ያለ የምትለው። ሶ በ1991 የመንግስት ለውጥ ሲከሰት አብሶሉት ደሃ የነበረው ህብረተሰብ ቁጥር 48% ነበር። ሶ ከ48 ወደ 23 ቀንሷል አብሶሉት ድህነት ውስጥ ያለ ህዝብ። ስለዚህ በዚህም አንጻር ብታየው ብዙ ለውጥ አለ። በመሰረተ ልማት ዝርጋታ ብትመለከተው ብዙ መሰረተ ልማቶች ተከስተዋል ማለት ተተግብረዋል። በሰዓቱ መንገድ፣ የኤሌክትሪክ መስመር፣ ባቡር መስመር ምናምን ተላጨው ብዙ መሰረተ ልማቶች ተከስተዋል። የትምህርት የጤና መሻሻሎች ተተዋል በዛ ጊዜ። ለምሳሌ 1990s ጠቅላላ የትምህርት ኢንሮልመንት ብትመለከት 20-30% የነበረ ነው።
አሁን ላይ ኦልሞስት ኔት ኢንሮልመንት በትም በእድሜው ለትምህርት ደርሶ ትምህርት ቤት የገባ ሰው ስትመለከት 80-90% ነው። እዚ ብዙ ለውጥ መጥቷል። የእናቶችን ሞት በመቀነስ ረገድ፣ የህፃናት ሞት በመቀነስ ረገድ ብዙ ለውጥ መጥቷል እኮ። ችግሩ አሁን እሱ ለማት ያመጣ ነው ግን አት ኮስት ነው መጥቷል። እሱ ነው ፈንዳሜንታል ኢሹ። አት ዋት ኮስት ነው የመጣው ስትል እሱ ሁሉ የመጣው ግን ዛሬ ኮሬክት ልናደርጋቸው በመንፈልጋቸው ችግሮች ኮስት ነው you know ያ ፓዝ ነው ዛሬ ላይ ያሉብን ችግሮች ይዞብን የመጣው። አሁን ይወሰድነው እነሱ ነገሮች እንደሚያሻሽል ምንድነው ማረጋገጫው ለህዝብ ስፔሻሊ ወደ ታች ላለው ህዝብ? well to be honest ይወል እንግዲህ አሁን ከመንግስት ተኮር ከሆነ የኢኮኖሚ አቅጣጫ ወደ ማርኬት ተኮር ወደ ሆነ ኢኮኖሚ አቅጣጫ ስትቀየር ማርኬቱን ዲሲፕሊን ካላደረከው ዳውን ይጠቅማል ማለት አይቻልም። ዛሬ ላይ ምን ተገብራቸውም የኢኮኖሚ ማሻሻያ ፕሮግራሞች ውጤታማ እንዲሆኑ የሚያስፈልግ ከሆነ በመጀመሪያ መንግስት ራሱን ዲሲፕሊን ማድረግ አለበት public sector ይባላል። because ቀደም እንዳልኩ መንግስት ትልቅ ነው በኢትዮጵያ ኢኮኖሚ ውስጥ ትራዲሽናሊ ትልቅ እንትንም ነን ማንቀ ማለት ይሄ መንግስት ወዳድ ህዝብ ነን እና በገበያ ላይ ብዙ መተማመን የለንም እውነት ለመናገር ገበያው የሆነ ችግር ሲፈጠርብን እንኳን አይ ያን ስፔሲፊክሊ ችግሩን የሚመለከተውን የገበያ አካል ከመውቀስ መንግስት መጥቶ እነዚህን ለምን ዲሲፕሊን ያረጋቸውም ነው የምትለው ዩ ዋንት የመንግስት እርምጃ እንትፈልጋለን። so ገበያው properly and function እንዲያደርግ መጀመሪያ የመንግስት ሮል clearly defined መሆን አለበት። because መንግስት በተለያየ ሁኔታ ገበያው ውስጥ ገብቶ engage የሚያደርግ ከሆነ የገበያውን operations affect ያደርጋል። ግን ደግሞ ገበያውን ዝም ብለ ልትተው አይገባም። ለዛ ነው ለSS fair የሆነ ዝም ብሎ ይሄ ምንም ለሁሉንም ነገር ለገበያ ተው የሚባለው ነገር ብዙ አያዋጣም በእኛ ኬስ። because ገበያ ምን ነው ራሱ for example የሆኑ ኤሪያዎች ላይ እኮ ገበያ አንድ ሰው ሊሆን ይችላል። yeah ይሄ ገበያ አይባልም because effectively ውድድር ከሌለበት እና አንተም እንደሸማች በውድድሩ ውስጥ price discover ማድረግ ካልቻልክ ትክክለኛው price ይሄ ነው ማለት ካልቻልክ በሆነ ወይ ካንተ ኢንፎርሜሽን ደብቆ አክሰስ ደብቆ ዲፋይን ያደረገልህን ዋጋና እቃ ብቻ የሚሰጥ ከሆነ ገበያ አለ አይባልም ፋንክሽን ያደርጋል። ስለዚህ properly function እንዲያደርግ ሬጉሌትድ መሆን አለበት። ሶ ሬጉሌሽን ደግሞ የመንግስት አቅም ይፈልጋል ማለት የተቋማዊ አቅም የሰው አቅም ይፈልጋልና እነሱ ነገሮች መኖር አለባቸው። ሶ ይሄ አሁን የወሰድነው ሪፎርም እንደሚባለው ሌላ ምርጫ ስለሌለ ነው ወሰድነው እንትን እርምጃ ነው እውነት ለመናገር። because ራሳችንን ገፍተን ምርጫ አልባ አድርገናል። እንዳልኩ የመጣንበት ፓዝ በጣም ብዙ የእዳ ክምችት ላያችን ላይ ያከማቸው። ኦኬ ላስት 5 6 ይርስ ደግሞ የወሰድናቸው ፖለቲካዊ አማራጮች ደግሞ ኮስታችንን የበለጠ አባሱ። because ትንሽ እንኳን ሪሶርስ ይኖረን ነበር ጦርነቶቹ ግጭቶቹ ባይኖሩ ኖሮ ፎሪክስ ነው አንይተርፈ ሊስት ገብቷል ከበውጭ ምን ዛሬ ነገር ትንሽም ለመተንፈስ ጊዜ ይኖረን ነበር ወይ አሚን አቅም ይኖረን ነበር። አሁን ላስት 4 5 ይርስም ያለንበት ፓዝ ባጠቃላይ ይሄንን ሀብት ያለንን ትንሽ ትንፋሽ የሚሰጠንን ሀብት እየበላንበት ያለው ፓዝ ነውና ሶ የተከማቸ ነገር ይዛል መከፈል አትችልም። ከውጭ ደግሞ እንዳትበደር የተከማቸው ብድርህ መክፈል እንደማትችል ስለሚያቆ አያበድሩም because credit worthiness is already what አበዳሪዎች ደግሞ even እንዲያበድሩህ ደግሞ ምንድነው ወደፊት እንደምትከፍል ማረጋገጫ ስጠን ይሏል። ማረጋገጫው ደግሞ ምንድነው ያውን የIMF ፕሮግራም የሚያስፈልገው ለዚህ ማረጋገጫው ኢኮኖሚን ከነበረበት መክፈል ከማይችልበት አቅጣጫ ቀይረ መክፈል ወደሚችልበት ፓዝ እንደምትሄድ ማረጋገጫ መስጠት አለበት። ሶ ከአይኤምኤፍ ጋር ያለን ዲል የሚመጣው እሱ ጋር because ከአይኤምኤፍ ጋር የገባናቸው ነገሮች ኮሚትመንቶቻችን የሚወስዱት ምንድነው የኢኮኖሚውን የመክፈል አቅም ለማሳደግ የሚያግዙ መሆናቸውን ለማረጋገጥ ኮሚትመንት እንገባለን። ሶ አበዳሪዎቻችን ከአይኤምኤፍ ውጪ ያሉት
either የመንግስት አበዳሪዎች መንግስታዊ ሆኑ አበዳሪዎችም ወይስ ኖርማል ካፒታል ማርኬት ውስጥ ያሉት ግሎባል ካፒታል ማርኬት ውስጥ ያሉት አበዳሪዎችም ኦ ከዚህ በኋላ የምትሄዱበትን አቅጣጫ በIMF ጋር በተስማማችሁት የምታረጉት ከሆነ አንደኛ ዛሬ ላይ የዳ ሽግሽግ እናረግላችኋለን ዛሬ ላይ መከፈል የሚገባችሁን ብድር ሙቭ ኢት ፎርዋርድ ወደፊት ተጋፍናላችሁ ከዛ ውጪ ደግሞ ሌሎች አበዳሪዎችም እንዲያበድሯችሁ እድል ይሰጣል የሚል ነገር ያመጣሉ ማለት ነው ሶ ቤዚክ የሪፎርሙ ቤዚክ አላማ ኢኮኖሚውን ያሉበትን ጫና ማቃለል ዛሬ ላይ የሚከፈሉ ብድሮች አትሊስት ወደፊት እንዲከፈሉ እድል መስጠት ወደፊት የመክፈል አቅም ከንባትና ያልኩን ቀድም ስናወራቸው የነበሩትን አለመረጋጋቶች በኢኮኖሚስት ማጥፋት ነው ይቻላል ወይ ይቻላል ግን ብዙ ነገር ደምን ያደርጋል ከዚህ በፊት በእንደዚህ አይነት ሞዴል ውስጥኛ ኤክስፒሪንስ አለ ነው ያገራችን እንደ ሀገርም እንደ ኢኮኖሚም ሪሌቲቭሊ አዲስ ነን ሶ ሞስሊ ከኃይለ ስላሴ ጀምሮ የተሰራ የመጣ ኢኮኖሚክ ስትራክቸር ያለ ይመስለኛልና ከዛን ጊዜ ጀምሮ እስካሁን ፔግድ በሆነ ሲስተም ነበር ስንሄድ የነበረው እንዴት ነበር አካሄዳችን ዌል ካረንሲያችን ለመጀመሪያ ጊዜ ነው ፍሎት እየተደረገ ያለው ገበያ እንዲመራ እየተደረገ ያለው ለመጀመሪያ ጊዜ ነው በታሪክ ሶ ማለት በተወሰነ ደረጃ አሁን እኮ ከዚህ በፊት የነበረው ነገር ሙሉ ለሙሉ የገበያ ተዋናዮች የሉበትም ማለት አይቻልም ግን የገበያ ተዋናዮች አሉ ግን በገበያ ተዋናዮች መካከለ የሚደረገው እንቅስቃሴ በጣም ኮንትሮልድ በሆነ ሁኔታ ነው የሚካሄደው አሁን ሙሉ ለሙሉ ለገበያ ስንለቀው ግን የመጀመሪያ ጊዜ ነው at least in the modern in the Ethiopia economy a modern tariq ust lemejemeria gize no float yadoregno yallene experience yellenem inda hager gin similar pass leloch hageratoch alfo bet implement argot yaqalu yeteleya addis neger adellem for that matter mayitebekem adellem indal failure ritacho sindit no leloch hageroch well you know in essence ከሆነ የገንዘብ ፖሊሲ ማዕቀፍ ከዚህ በፊት ማኔጅ ከሆነ የኤክስቼንጅ ሬት ሪጅም ወደ አዲሱ ገበያ መር ኢኮኖሚክ ሪፎርም ፕሮግራም የኤክስቼንጅ ሬት ሪጅም መሄድ በራሱ ለፌለር የሚያጋልጥ አይደለም ወይንም የሰክሰስ ሬት አይደለም በራሱ ነው ማለት ቢኮዝ ከጀርባ ያሉት ኢኮኖሚያዊ ራሽናልስ ናቸው ዲፋይን የሚያደርጉት whether you'd succeed or not አሁን ብዙ ሀገራቶች ፍሎት አርገው ያቃሉ ግን ፍሎቲንግ ብዙ ጊዜ ከግፊ ነው የሚመጣው እንደኛ አይነት ኢኮኖሚያዊ ጫና ሲደርስብህ እሱ ለማቃለል የምትወስድበት እርምጃ ተገደደ ነው ኦልሞስት ብዙዎቹ የሚያረጉት ስትገደድ ነው ችግር የሚሆነው ስትገደድ የምትቀበላቸው ኮንዲሽናሊቲስ አሉ ለብቷል ከዛ ደግሞ አስገዳጅ ነገሮች ኦሬዲ ማክሮ ኢኮኖሚክ ማዕቀፍህን አንስቴብል አርገውታል ኦሬዲ ስለዚህ አሁን እኛን ብትመለከት ከፍተኛ የዋጋ ውድነት አለ በኢኮኖሚያችን ውስጥ ኦሬዲ ዊዛውት ዲስ ራሱ ይሄኛው ፍሎቲንግ ሳይመጣ አንኤምፕሎይመንት በጣም ከፍ ያለ ነው እንዳልኩ የዳ ጫናና የመክፈል ችግሮቻችን እንዳሉ ሆኖ የበጀት ውለታችን ሰፊ ነው እነዚህ ጫናዎች እነዚህ የንግድ ሚዛንጉ ውለቱ ደግሞ ከፍተኛ ሶ እነዚህ ሁሉ ጫናዎች ባሉበት ነው ፍሎት ያደረግን ያለን that is what makes things really challenging የሚያደርጋቸው እሱ ነው because የተረጋጋ ማክሮ ኢኮኖሚ ላይ አይደለም ፍሎት ያደረግነው ያለው ከረንሲውን so immediate impactዎቹ ብዙ ሊሆኑ ይችላሉ so ሌላ ሀገር ያለው experience ምንድነው በቅርብ አመታት 2023 ለምሳሌ ናይጄሪያ ፍሎት አርጓል ከረንሲው so ናይጄሪያ ፍሎት ሲያደርግ እንደኛ አይነት ቻሌንጅ ገጥሞት ነው ፍሎት ያደረገው ጥግ ደርሶ ነው እሱ ጥግ ደርሶ በቃ መከፈል የማይችልበት ደረጃ ሲደርሱ ነው ሄደው እንትን ያደረጉት because ከIMF similar ብድር ማግኘት ስለነበር so ፍሎት ያደርጉት 1 ዶላር 460 ነና ኤራ ነበር in 3 months ግን 1560 ሆነ so ይሄ ማለት ምንድነው እንግዲህ ተያያዥ ነገሮች አብሮ ይዞ ይመጣል እንደኛ አይነት proper የሆነ የገበያ structure በሌለው ውስጥ ፍሎት ስታደርግ የመጀመሪያው ነገር ምንድን ነው? ኦ ነገር ተቀየረ እንዴ ብሎ ያቺን አድቫንቴጅ ለመውሰድ የሚሞክር ሰው አለ። ያ ሁለተኛ ስፔኩሌት ማድረግ ይጀምራል ሰው
ኢቭን የገበያ ተዋናዩ ነገ ዶላር እንደዚህ ይሆናል ማለት ነው። ገብርና ዶላር ያላችሁ ልውጥ ፎሬክስ ትሬደሮች ማለት ነው ብሎ እንትን ማረግ አምብል ማረግ ይጀምራል። ሶ ስፔኩሌሽኑ ወደፊት ይሆናል። እዛ ውጪው በነጻ መንዘር ሲጀምር ደግሞ ከዛ በፊት ራሱ ዶላር ይፈልጋል አይፈልግም ብሎ ዳተኛ የነበረ የገበያ ተዋናዩም ራሱን ወደ ገበያ ይዞ ይሄዳል ማለት ነው። ስለዚህ ፈልግ ይጀምራሉ እነሱም መገለጥ ይጀምራሉ። ሶ ከዛውጭ ግን እስከዛ እስከ ትልቁ እንደዚህ ፍሎት ስታደርግና ካረንሲ ሪአጀስት ሲያደርግ የሚያመጣው ነገር ምንድነው? ኢሚዲየትሊ ኢምፖርት ከማረጋ የሚመጡ ኮስቶችን ይጨምራቸዋል። ስፔሻሊ ኢን ዘ ፎርማል ሴክተር ያሉት። አሁን ኢንፎርማል ሴክተር ያለው ቱ ቢ ኦነስ ይጨምራል ማለት ነው። ለምን? ለምሳሌ ከዚህ በፊት አንድ ሰው 100 ሺህ ዶላር ለማግኘት ቢያስፈልገው የሆነ ነገር ኢምፖርት ለማድረግ 10 ሺህ ዶላሩን ከባንክ ይገዛል። ቀሪውን ያው ፓራ 90 ሺህ በሐዋላ ይ ብላክ ማርኬት ሬት ነው የሚያስገባ የነበረው። ብላክ ማርኬት ሬቱ 110 120 130 ሶ ዛሬ ላይ እሱን ዶላር ከባንክ አክሰስ ማድረግ ከቻለ ኮስቱ ይቀንስለታል። ዘ ቻሌንጅስ ይሄኛው ገበያው ያን የሚፈልገው 100 ሺህ ዶላር ያቀርብለታል ይሰጣል ወይ ነው እንጂ ኮስቱ ይቀንስለታል። ተዋል ይሄ ግን የሚሆነው በቂ የሆነ አክሰስ ቱ ፎሬክስ በፎርማል ገበያው ሲኖር ነው። ከሌለስ ስቲል ያ ጥቁር ገበያ ትራፊ ያደርጋል ማለት ነው። አንተ ስትንቀሳቀስ ማለት ፎርማል ገበያው ከፍ ሲል የምንዛሬ ምጣኔው ብላክ ማርኬት ነው ይጨምራል። ለምን? ያ ነጋዴ ሁሉም ዶላር የሚፈልግ ነጋዴ ከገበያው ውስጥ ዶላር ያገኛሉ? አያገኝም። ቢኮዝ የኛ ኢኮኖሚ መዋቅር እሱን መስጠት አይችልም። አሁን ፈንዳሜንታሊ ክሊር መሆን ያለብን ነገር ብዙ አርጊመንቶች ሰማለሁ ስፔሻሊ ሰሞኑን የጥቁር ገበያ ይጣፋል በዚህ አይነት የጥቁር ገበያ እንዲጣፋ በበቂ መጠን ኤክስፖርት ማድረግ የሚችል ኢኮኖሚ ሊኖር ይገባል። የኢትዮጵያ ኢኮኖሚ ካረንትሊ ኤክስፖርት የሚያደርገው 3.1 3.2 ቢሊዮን ዶላር ነው። ኢምፖርት የሚያደርገው 19 አት ዘ ፒክ ሌቭል 19.1 20 ቢሊዮን ዶላር ደርሶ ነበር በ2013 ቀንሶ አሁን 14 15 ላይ ነው ከፍ ያለ ነው ዘመኑ 14 15 ቢሊዮን so that የንግድ ዝንፈቱ ነው ያው በ3 ቢሊዮን እና 10 ቢሊዮን አለብን ዳ ማለት ነው 10 ቢሊዮን የምታመጣበት ኮስት ከሌላ ሶርሶች ከኤክስፖርት ሳይሆን ከሌላ ሶርሶች መሸፈን አለበት ማለት ኬት ነው የሚሸፈነው ሪሚታንስ እርዳታ ሪሚታንስ የተወሰነ የውጪ ኢንቨስትመንት official transfers የሚባሉ ናቸው እነሱ ነው ማለት። ከነዚህ ውስጥ እንግዲህ consistent ሆኖ የቀጠለው over the years remittance ከ4 እስከ 5 ቢሊዮን ዶላር በአመት ይገባል። ኦኬ 3 ቢሊዮን ሲደመር 5 ቢሊዮን ከሪሚታንስ የምታገኘው ስትደምረው 8 ቢሊዮን ተደረሰ። ሶ የተረፈውን ከ14 ቢሊዮን ተቀናሹን ባልተረጋገጡ ነገሮች ነው የምትሞላው ማለት ነው። እርዳታ ለምሳሌ ባለፈው 3 አመት እዚህ ሀገር because of the political situation situation እርዳታ የለም ኦልሞስት ቀንሷል። ያ ሶ ያው ለጉድለት እንግዲህ ኢማጅን በምን እንደሚሞላ ሶ ይሄ መዛነፍ ወደ መስተካከል ካልሄደ በስተቀር በቂ የዶላር አቅርቦት በኢኮኖሚ ውስጥ ወይ የውጭ ምንዛሪ አቅርቦት በኢኮኖሚ ውስጥ አይኖርም። ያ ማለት በኢኮኖሚ ውስጥ ያሉት ፍላጎቶች እንዳለ በገበያው ሊሟሉ አይችሉም ማለት ነው። ካልተሟሉ ሲት ይከዳል parallel market that's the logic so in parallel market ገበያ just በማረግ ብቻ የምትሞላው አይደለም የምታጠፋው አይደለም ማለት አንተ 100 ስትደርስ እሱ 120 ይደርሳል አንተ 120 ስትደርስ እሱ 140 ይደርሳል because በቂ አቅርቦት በኢኮኖሚስ ማምጣት ስላልቻለ ለዛ ነው ዛሬ ላይ የተወሰደው የፍሎቲንግ አክሽን ትንሽ ጊዜ ቢሰጠው ይባለው ለምንድን ነው at least you know በቂ ሪዘርቭ አኩሙሌት አደርጋለሁ የውጭ ምንዛሬ እሱ ካለ ይሄ ነገር እንትን ሲል ችግር ሲፈጠር እጥረት ሲያጋጥም ያንን ሪሶርስን ወደ ገበያ እንትን ታረጋለህ። ብላክ ማርኬቱም ዳይሉት ያረከተ ይላል ዳይሉት ያረከተ ይላል ተቀንሷል ማለት ነው ገብቷል። ሶ ብላክ ማርኬቱም የሚሰራው ገበያ ውስጥ በሚፈጠረው ፍላጎት ላይ እንተመስረው ፍላጎቱ ከፍ ሲል ምጣኔውን ከፍ ያደርጋል። ሶ አንተ ሪሶርሱ ካለ በቂ ወጪ ምንዛሬ ካለ ከፍ እንዳይል ፍላጎቱ ሲጨምር ሪሶርስ ወደ ኢኮኖሚ ኢንጀክት ታደርጋለህ ማለት ነው። ሪዘርቭ የሚያስፈልገው ለዛ ነው በቂ ሪዘርቭ የሚያስፈልገው።
አሁን ላይ ያለን ኤክስፖርት መጠን በጣም ትንሽ ከሆነ እና አሁን ላይ ፍሉት ካደረግነው እንዳልከው ጥረቱ መፈጠሩ አይቀርም ብዙ የማይፈልጉም ሰዎች ወደ ጨዋታው ስለሚገቡ ወር የሚፈልጉትም ሰዎች ደግሞ የሚፈልጉበት አማውንት እየበዛ ሊሄድ ይችላል። ምናስገባው ነገር ዶላር ምናገኝበት ሚንስ አሁን ላይ በቂ ነው ወይ አሁን ላለው ኒድ ራስ ኢቭን መንግስት ኢንጀክት ካደረገ በኋላ ብድሮቹን ተቀብለን ኢምፕሊመንት ካደረግን በኋላ ራሱ አሁንም ስኬርሲቲ እንደማይፈጠር በምን ማረጋገጥ እንችላለን? ሱማ ቅድም ማለት ስትራክቸራል ጥያቄ ኮሱ ነው አሁን ለጊዜው ገብቷል ለጊዜው በገበያ ውስጥ ያለውን መንገጫገጭ ለመፍታት IMFም የራሱን ድጋፍ አረጋለሁ አለ ዓለም ባንክም የራሱን ድጋፍ አረጋለሁ አለ ከዓለም ባንክና IMF ውጪ ያሉት ባይላተራል አበዳሪዎች ምንላቸው ሀገራት ቻይና ዩኤኢ እንግሊዝ አሜሪካ ምናምን እነሱም አይ IMF እና World Bank ሰፖርት የሚያረጋችሁ ከሆነና በዚህ ከተስማማችሁ እኛ ደግሞ የብድር ሽግሽግ እናረጋግላችሁና ዛሬ መከፈል ያለባችሁ ነገ ከነገ ወዲያ በሚቀጥለው አመት የዛሬ 2-3 አመት ትከፍሉናላችሁ አለ። ሶ IMF ምን አገኘው ብር ሲደመር ከWorld Bank የምታገኘው ብር ሲደመር ከdate relief ከdate restructuring የምታገኘው ብር ጥቅሙ እንግዲህ ይሄንን ቮላቲሊቲ በማርኬት ውስጥ የሚያጣውን ቮላቲሊቲ ባላንስ ማድረግ ባስቴቢላይዝ ለማድረግ አላማው በቀጣይነት ነገሩን ሺፍት ያደርጓል ግን አይደል ቀጣይ እዳ እንደገና መሰራቸዋለሁ የምትላቸው ኢኮኖሚ እንቅስቃሴዎች ናቸው ቀጣይ የዶላር እጥረት በኢኮኖሚስ እንዳይኖር የሚያረጋግጡልህ ኢኮኖሚው ስትራክቸራሊ መቀየር አብዛይ ቀየር ግን አሁን ያ በሚፈጠርበት ሂደት ውስጥ ለምሳሌ ከዚህ በፊት የነበሩ ኢንተርናሽናል ነገሮች ኢቭን ዞ ኤክስፖርት ስለምናደርግ ብዙ ነገሩን አፌክት ቢያደርጉንም አሁን ላይ ደግሞ በቃ ኢንተርናሽናል ማርኬት ላይ ከወጣ ኤቭሪቲንግ ወርልድ ላይ ሃፕን የሚያደርግ ነገር እኛንም አፌክት ያደርገናል ማለት that's one of the risks that we are taking like our in action በመሰዳችን አንደኛው ነገር ምናደርገው ከዚህ በፊት ለምሳሌ አሜሪካን ሀገር ዶላርን አፌክት የሚያደርግ ፖለቲካዊ ኦር ኢኮኖሚያዊ ስቶክ ኤክስቼንጅ ሲወርድ ነው ቢያጋጥም ኢትዮጵያ ውስጥ አንተ እንደ ፐርስ እንደ ኢንዲቪዥዋል ምንም አይነካ አሁን ግን ኦሬዲ በገበያ የሚወሰን ስለሆነ የዶላሩን ሰፕላይ አፌክት ስለሚያደርግ የዶላሩን ዴማንድ አፌክት ስለሚያደርገው አፌክት ያደርጋል ማለት ስለዚህ ምታስ ወደ ኢምፖርት የሆኑ ሪስኮች አሉ። ይሄን በመወሰዳችን ምን ወስዳለሁ? ሶ ሞር አሁን ገበያችን በውጪ ሀገራት በአለም አቀፍ የካፒታል ማርኬት ላይ ለሚመጡ መዋዠቆች የተጋለጠ ነው በፊት ከነበረው። ያ ሞር ኤክስፖዝድ ነን ከዚህ ኢንተግሬት አድርገናል ከኢንተርናሽናል ማርኬት ቱ ጋር እዚህ ሰሞኑን ሀፕን የሚያደርግ ነገር ካለ ኢኮኖሚክ ኮላፕስ የሚያጋጥማቸው ከሆነ አይ ቲንክ የበፊቶቹ ኢኮኖሚክ ኮላፕሶች more or less መቋቋም ይችላል ነው because እኛ በራሳችን ወይም ኢኮኖሚክ ኢንትራንሽንን ሰፓሬት አድርገን ስለነበረ ነው ስለዚህ አሁን ጆይን ስናደርግ መልሰን ብዙ ኮምፕሊኬሽኖች ሲፈጥር ይችላል አው ትሩ ምለ ያው ተጋላጭ እንደ ማለት አሁን እንግዲህ ራስን ዘክተስ ከዘላለም ትቆይበት ሁኔታ የለም ማለት አሁን እነዚህ ተጋላጭነቶች በኢኮኖሚ ውስጥ ሊፈጥሩ የሚችሉትን ጫና መቆጣጠር የሚያስችል አቅምና ሁኔታ እንብታል በአገር ውስጥ ደረጃ ወይንስ አልገነባም የሚል ካልሆነ በስተቀር at one point in time ገበያችን ለነዚህ ነገሮች ክፍት መደረጉ አይቀርም obviously ግን ዛሬ ላይ አንድ በመንግስት በኩል ገበያን መቆጣጠር አቅም capacity ያለ ወይ properly እንደምታዩ ነው አሁን የሆነ ነገር ሲመጣ በካምፔይn ሄዶ ሱቅ ማሸግ ነው እንጂ properly በጥናት የተመሰረተ የገበያውን activity መቀየር የሚችል አይነት regulatory action አትመለከት ባል so መንግስት ገበያን ይቆጣጣራል ስትል ገበያ daily ስራ ነው የሆነ ጊዜ በካምፔን የምትሰራው ስራ አይደለም daily በየጊዜው የገበያውን ሁኔታ ያያየ ለምሳሌ price gauge የሚያደርጉ ሰዎች ካሉ ተደምረው አንድ ላይ ያውቀው በስልክ እየተነጋገሩ ዋጋም የሚተምኑ ሰዎች ካሉ በጥናት እነሱን ከገበያ እንዴት አድርገህ ዲሲፕሊን እንደምታደርግ ማዘጋጀት አለብህ። የሆነ ሴክተር ለምሳሌ እቃ ሆርድ ያደረገ በየጊዜው ፕራይስ ኢንፍሌት የሚያደርግ ከሆነ እሱንም እንደዛው በቀጣይነት ማኔጅ ማድረግ አለብህ። አንዳንዱ ለምሳሌ ሱቅ አለው ግን ኢንፎርማል ስራ ነው የሚሰራው። ወይንም ደግሞ ላይሰንሱን የተመለከተ ስራ አይደለም የሚሰራው። ሶ እሱን በየጊዜው ኮንቲኒውስሊ ሬጉሌት የምታደርገው ነገር ነው። እና እሱ አቅም ግን መገንባት አለበት እንደ መንግስት ማለት ነው።
ሶ ከዛ ውጪ የገበያ ተዋናዮች ደግሞ በገበያ ኦፕሬት ማድረግ መልመድ አለባችሁ ነው ማስለመድ አለብን። በዛ ውጪ ደግሞ በዛ ውስጥ ደግሞ የተሻሉ ካፓብል ተወዳዳሪ ሆኑ ሎካል ቻምፒዮንስ ደግሞ መገንባት አለብን። ለምሳሌ ባንኮች እስከ ቅርብ ጊዜ አሁንም ጨምሮ ገና የላይሰንሲንግ ስርዓት ስላልተጀመረ የውጪ ባንኮች ወደ ሀገር ውስጥ አልገቡ በከለላ ነው ኖሩት። ግን አሁን የትኛው ኢትዮጵያ ባንክ ነው ለምሳሌ ጋና ሄዶ ደቡብ አፍሪካ ሄዶ መስራት የሚችል ቻምፒዮን አልመጣም ገብቷል? ሶ ፕሮቴክሽኑ በራሱ አልጠቀመም እስካሁን ኮዝ የቤት ስራው በአግባቡ ስላልተሰራ እነዚህን ተቋማት ለውድድር ስላላዘጋጀናቸው። ሶ የዝግጅት እጥረት ካልሆነ መስተከር የሆነ ጊዜ ኢኮኖሚ መክፈት የማይቀር ነው። አሁን ባለው ሴናሪዮ ችግሩ ያለው ምንድነው? እሱን ሳታረግ ገበያን ስትከፍት ግን የምትወስደው ሪስክ ከፍ ያለ ነው። ለምሳሌ የ2008ቱ ዓለም አቀፍ የፋይናንሻል ክራይሲስ ላይ ኢትዮጵያ ሪሌቲቭሊ ሴፍ ሆና የቆየችው ኢኮኖሚዋ ኢንተግሬትድ ስላልሆነ። ኦኬ ናው ዊ አር ኢንተግሬትድ ዊ አር አት ሊስት ሞር ኤክስፖዝድ። አሁን ላይ የሚመጡትን ሪስኮች ግን እንዴት ነው አብዞርቭ የምናደርገው? የገበያ ተዋናዮች ሬዲ ናቸው? ገበያ ሬጉሌት የሚያደርጉ ተቋማቶች ካፓሲቲ አላቸው? ኢቭን ኢንስትሩመንቶቻችን ራሱ ገበያ የምንቆጣጠርበት ኢንስትሩመንቶች ዘምነዋል? እና የሰው ኃይል ሳለ ነው ኢንተርናሽናል ገበያ ስታንዳርዱ ኢምፓክቱ ይሄ ነው የሚሆነው፣ ስለዚህ እንደዚህ ነው አጀስት ማድረግ አለብን የሚል የሰው ኃይል አለ ነው ብትል፣ በመንግስትም በፕራይቬት ሴክተሩም ረገድ እንደሱ አይነት የሰው ኃይል አልገነባም። ሶ እነዚህ አይነት ዝግጅቶች ስለሌሉን ሪስኮቹ ያስፈራሉ። ካረንትሊ ምን ወስዳቸው ሪስኮች እንጂ ማይቀርልን ነው ለለ ነው። ምን ያህል ጊዜ ነው የሚወስዳል ተብሎ ኤስቲሜት የሚደረገው? አሁን ሁሉም ነገር በአንድ ጊዜ ማሃፕ ማረጋቸው ለት ሴ ፕሮዳክሽናችንን እንጨምርና እንትን በልብንል how long can we have, do we have now የተሰጠን የሆነ ያህል ብር አለ። ስለዚህ እሱ እስከሚያልቅ ድረስ ምን ያህል ጊዜ አለን አክቹሊ ዴፊሲታችንን መልሰን ከዛ አዳም መከፈል የሚችል ኢኮኖሚ መሆን እስኪችል ኢምፖርቱን ጨርሱ? ዌል ስምምነቱ የ3 አመት ስምምነት ነው ከIMF ጋር ያለን ስምምነት። በ3 አመት ውስጥ ኤክስፖርታችንን አሳድገን ኢኮኖሚያችን አርጎ የመከፈል አቅም ተገንብቶ ወደዛ እንደርሳለን አይደለም አሰምሽኑ። አሰምሽኑ ያለው ምንድነው? አትሊስት ኮሬክቲቭ የሆነ አክሽንስ እንወስዳለን ከዛ ወደዛ ፓዝ የሚመሩ ሪፎርሞችን እንጀምራለን ነው እንጂ ሪፎርሙ አልቆ የኢኮኖሚ አቅም ሆኖ ከዛ ደግሞ የምንፈልጋቸውን የብድር የመከፈል አቅም ይጨምራል አይደለም። ግን ኮሬክቲቭ አክሽን ግን እንወስዳለን ፈርዘር ሪስኮችን ማያመጣብን ማይጨምርብን አክሽንስ እንወስዳለን። ሶ ለምሳሌ አሁን የውጭ ምንዛሪው ከነበረበት ማኔጅድ ከሆነ ሁኔታ በገበያ ይወሰን ስንል ያ ማኔጅድ የሆነው ኤክስቼንጅ ሬት ሪጅም ዲስቶርሽንስ ለሚፈጠር ነው መቀየር የነበረበት። ለምን በፓራራል ማርኬት እና በፎርማል ማርኬት መካከለ ያለው ፕሪሚየም ሲሰፋ እሱን መንግስት ነው የሚደጉመው። በሌለው አቅም ነው የሚደጉመው፣ በሌለው ሪሶርስ ነበር የሚደጉመው። ስለዚህ ይሄ ፕሪሚየም መጥበብ አለበት። የማንድ የመንግስትን ድጎማ ከሲስተም ውስጥ ለማውጣት ሁለት ምንዛሬው ፕሮፐርሊ በገበያውን ሪፍሌክት እንዲያደርግ። ለምን መሰለ ዝንፈቱ ከዚህ በፊት የነበረው ዝንፈት ማለት ኢን ዘ ሪል ሴንስ ኢምፖርተርን ታበረታታዋል ኤክስፖርተርን ታክስ ታረጋዋል። ያ ቢኮዝ ኤክስፖርተሩ የሚገዛበት ፕራይስ ሎካሊ የሚገዛበት ፕራይስ ኤክስፔንሲቭ ነው። በውድ ዋጋ ገዝቶ በውድ ዋጋ እንዲሸጥ ታደርጋለህ በበፊቱ ሲስተም። ያ ደግሞ ሰውየው ኤክስፖርት ከሚያደርግ ለምሳሌ ቡና እዚ የሚሸጥበት እዚ ቢሸጠው ይሻለዋል ውጭ ሀገር ከሚሸጥ። ለምን እዚ ያዋጣል? አትሊስት ኢንላንድ ትራንስፖርቴሽን ኮስቱን ይቀንሳል። ሰውየው እስከ ጅቡቲ ወስዶ ኤክስፖርት አርጎ የሚከፍለውን ታክስ ከፍሎ የሚመጡበት ኮስቶች ይቀንሱለታል። አትሊስት እዚ መሸጥ ይሻለዋል። ኢምፖርተሩስ አንደኛ በዝቅተኛ ዋጋ ዶላር አክሰስ ያደርጋል፣ ሁለት ደግሞ ዋጋ ደምሮ ገበያ ውስጥ ይሸጣል። ስለዚህ አዋጣዋል ኢምፖርት ማለት። ብዙዎች በወቅቱ ኤክስፖርት ላይሰንስ የሚያወጡ የነበረው ኤክስፖርት ሊያደርጉ ሳይሆን ኢምፖርት ሊያደርጉ ነው። ቢኮዝ ኤክስፖርት አያዋጣም ኤክስፔንሲቭ ነው፣ ኢምፖርት ግን በጣም ያዋጣል። ስለዚህ በጣም በርካሽ ዋጋ ኤክስፖርት አድርገው ከፍ ባለ ዋጋ ኢምፖርት አድርገው ይሸጡ ነበር።
Yeah. Is in fact the economy በጣም ከፍተኛ ዋጋ የሚያስከፍል ነው because naturally እንደኛ አይነት economy የሚያስፈልገው ብዙ export እንዲያደርግ ነው የሚጠበቅበት less ማለት ትንሽ import እንዲያደርግ ነው የሚጠበቅበት because important disincentivize ካላደረግ የሀገር ውስጥ አምራችን ማምጣት ተደርጎ ጫማ የሚያመርተን ሰውዬ ከቻይና ጫማ የሚያስመጣን ሰውዬ ያበረታታ ሀገር ውስጥ ጫማ የሚያመርተን ሰውዬ ልታበረታታ አትችልም። ያኛውን ሰውዬ ኮስቱን ኤክስፔንሲቭ ማድረግ አለብህ ታሪፍስ መጨመር እና ጫማች ላይ ማለት ኤክስቼንጅ ሬት ሪጂሙ ራሱ አሁን ላይ ኤክስፖርተሩን የሚያበረታታ ስታድርገው ኢምፖርተሩ ዲስኢንሴንቲቫይዝድ ይሆናል ሶ እሱን ነው ወደዚህ እንቀይረው አትሊስት ይሄ ዝንፈት እየፈጠረ ነው ኦኬ ኮሬክት እናድርገው ኮሌክትድ ሲሆን ግን አልቲሜትሊ ዊዝ ታይም ኤክስፖርተሩ ተበረታቶ ብዙ ኤክስፖርት ያደርጋል የሚል አሳምሽን ነው እንጂ ያለው within the next 2-3 years trade deficit ተሞልቶ structurally balanced የሆነ external sector ወይንም የውጪ የንግድ ስርዓት ይኖረናል ብለን አይደለም ግን ዝንፈቶቹን at least ማጥፋት አለብን because የመጫወቻ ሜዳው ላይ evenness ከሌለ ተጫዋቾቹ በአግባቡ መጫወት አይችሉም አንደኛውን ጉርታ አንደኛውን እየጠቀምክ እሱ ነው አንተ ማበረታታት ማትፈልገውን እየጠቀምክ ማበረታታት ምትፈልገውን እየጎዳ አይ በቃ ይሄ ሜዳ የተስተካከለ ነው ማለት አትችልም ስለዚህ ያንን ሜዳ ማስተካከል ነው ቤዚክ አላማው እንጂ ምን ፈልገውን አይነት የኢኮኖሚ ለውጥ ለማምጣትማ ገና ሲሪየስ ኢንቨስትመንት ይፈልግብናል ቶኮ ኮች ያለው ፕሬሸር ነው ማለት ነው እንደዚህ አይነት ዲሲዥኖች እንድንወስን ያደረገን እንጂ ኢኮኖሚካሊ እኛ ሬዲ አይደለንም ኢንተርናሊ ማለት ነው ራሳችንን ለዓለም ገበያ ለመክፈት እንግዲህ ቀደም እንዳልኩ ነው እነዚህ ውሳኔዎች እኮ IMF መጥቶ አይደለም ይወሰነልን ቀደም ለምሳሌ the gross pass በጣም costly ነው ስንላል ነበር ይሄድንበት መንገድ ራሳችን ፋይናንስ ያደረግንበት መንገድ ለምሳሌ እስከዛሬ በዛ በ22 በ23 አመት ውስጥ በ10% ከማደግ በ7% ይያደግን ባላንስ ሊሆነ ኢኮኖሚ ብንፈጥር ዛሬ ላይ IMF መጥቶ ግራችንን እጃችንን አይተመዘዘንም ነበር ያው so it's a result of our past choices በዛ በፊት የፈጠርነው ስንሄድበት የነበረው መንገድ በዚህ ፍጥነት እንደደግ ስንል በሌለን ሀብት ነበር በዚህ ፍጥነት እናድጋለን ምን የነበረው ባለን ሀብት መጠን ግን ይያደግን ቢሆን ኖሮ even የተበደርንም ይያደግን ቢሆን እንኳን የፕሮጀክት አፈጻጸማችን ኢፌክቲቭ ሆኖ ለመጣለት አላማ ሀብቱ ዲፕሎይድ ሆኖ ሪተርን ቢያመጣልን ኖሮ ዛሬ ላይ ያለንበትን አጣብቂኝ ውስጥ አንገባም ሶ ቅርቃሩ ውስጥ የማይገባ ነው ራሳችን ገብቷል ቅርቃሩን ግን በጣም ኤክስፕሎይት አደረጉት እነሱ ያለንበትን ተጋላጭ ፖዚሽን አንደርስታንድ አድርገው ነገ ላይ ልንወስደው የሚገባውን ሪፎርም ዛሬ ላይ ወሰዱት አሉ ደብቷ እኛ ምናልባት ፍሎት ምናደርገው የዛሬ 3 አመት 4 አመት ከተዘጋጀን በኋላ ይሆን ነበር ያ ግን ያለንበት አጣብቂኝ አሁን እነሱን በደንብ አድርጎ ትዊስት እንዲያደርጉት አረጋቸው ሶ የብድ አስገድደው ነው ግን የመገደድ ፖዚሽን ላይ ያስገባ ነው ራሳችንን ኦኬ ኦኬ የብድ አፈጻጸሙ ላይ አሁን ከዚህ በፊትም አበድሮን ያቃሉ ሶ በዛ ዙር ላይ ብድሩ በትክክል ስራ ላይ እንዳልዋለ I think መከታተልም አለባቸው ይያስባሉ እንዳበዳሪነትና so IMF ብድር by the way ለእንትን እንድታውለው ተብሎ የሚመጣ ብድር አይደለም IMF ብድር ለሆነ አላማ እንድታውለው ተብሎ የሚመጣ አይደለም ስፔሲፊክ እንትን የለው አይደለም so አጠቃላይ ኢኮኖሚያዊሽ የመዋቅራዊሽ ግግር ስታመጣ በገንዘብ ፖሊሲ ላይ ለሚያጋጥሙ መንገጫገጮች መደገፊያ የሚሆን ብድር so እሱን ለታለመለት አላማ አውለው ኪሱስ ከተተው የነሱ ፐርፐስ አይደለም ማለት የነሱ ዲሲዥን አይደለም ኢትስ ዮር ኮል ያንተ ኮል ነው አላማው ግን ሲመጣ ኢኮኖሚያዊ ማሻሻያዎች እነሱ የሚያምኑባቸው ዶግማቲካሊ አንዳንዶቹ ዶግማቲካሊ የሚከተሏቸው ምሳሌ IMF ነደ አይ እነን ኢኮኖሚ በፐብሊክ ኢንቨስትመንት ነው ማሳደገው ብትለው ጆሮ አይሰማም IMF ጆሮ ለሱ አይነት ነገር ዝግዝግ ነው ቢኮዝ በገበያ የሚያምን ተቋም ነው ስለዚህ ገበያውን ትራይቭ እንዲያደርግ የሚያደርጉ ማሻሻያዎችን አደርጋለሁ እሱን ሳደርግ ግን መንገጫገጆች ይገጥሙኛል እሱን መንገጫገጅ ስቴብላይዝ ለማድረግ ሪሶርስ ፈልጋለሁ ስትለው ሪሶርስ ይሰጣል ግን ለገበያ ገበያ ተኮር ሪፎርም እንደምታደርግ ግን ኮሚት ታደርጋለ የሱን አፈጻጸም ግን አይከታተልም የገበያ ተኮር አፈጻጸም እነሱ ሲከታተልሃል ማለት ቢኮዝ ገንዘቡ ሲመጣ ይሁን እንዴት መሰለህ ይመጣው ህመምነት ይደረግና ያንዳንዱ ትራንች ኦፍ ፔመንት ነው የሚባለው ያንዳንዱ ስኬ ያንዳንዱ ክፍያ ማልቲፕል ክፍያ ይስሉ ሆኑ ያንዳንዱ ክፍያ ከሆነ ታርጌት ጋር አታችድ ሆነ ነው ታርጌቱን ካላረክ
ያን ሪሶርስ አታገኝ። እንቷል ለምሳሌ አሁን ለኢትዮጵያ 1 ቢሊዮን ዶላሩ የመጀመሪያ ፍሰት ኢሚዲየትሊ የሚሰጥ ነው ገብቷል። ለምን ብትለኝ ኦሬዲ ከረንሲያችን ፍሎት አርገና it's a target ዚ አንድ ቼክ ቦክስ ታረክ ቼክ ታረጋለ ማለት እሱን ተፈጽማለ ለሱ ይሰጣል ገብቷል። ግን ይሄንን 1 ቢሊዮን ለኮሬክቲቭ ነገር ተጠቀምክበት አልተጠቀምክበት ሌላ ጉዳይ ነው ገብቷል። ኦሬዲ ግን ለመክፈት ተስማምታል ከፍተሃል ስለዚህ you tick that box አይደል ለሱ ፔመንት አገኘ። ለሚቀጥሉትም እንደዚህ ሪፎርም ወስዳቸዋለሁ ላልካቸው ሪፎርሞች እንደዚህ ቲክ ምታረጋቸው ቦክሶች አሉ። ፎር ዶስ ቦክስስ ዩል ጌት ሪሶርስ ገብቷል። ያመጣው ሪሶርስ ግን ለዛ ፐርፐስ ተጠቀምክበት ወይ የሚለው ኢስ ኖት देयर ኮንሰርን ቢኮዝ ተቀላላ ገንዘብ ስለሆነ ይመጣል። ዳትስ ዌር መንግስት በአግባቡ ራሱን ዲሲፕሊን አርጎ በገበያ ውስጥ የሚደረጉትን ዝንፈቶች ስቴብላይዝ ለማድረግ ኢኮኖሚውን ለማሳደግ የመክፈል አቅሙን ለማሳደግ የብድር የመክፈል አቅሙን ለማሳደግ የሚያውለው ከሆነ ወደ ተሻለ ስቴብል ወደ ሆነ ኢኮኖሚ ትራንዚሽን እናደርጋለን። ግን ኮስት አለው በጣም አይደኛ ኮስት ነው። በህብረተሰብ ረገድ አት ኢንዲቪጁዋል ሌቭል መከፈለው ኮስት ኢዚ አይደለም። እንደዚህ አይነት እርምጃዎች ስትወስድ ያ ቢኮዝ ለምሳሌ ኢንፍሌሽነሪ ፕሬሸር ኦልሬዲ አባቭ 20% ነው። አሁን ያለው የማርኬት መንገጫገጭ በአጠቃላይ ሌላ ፈርዘር ኢንፍሌሽነሪ ፕሬሸር ይዞ ይመጣል። እንዴት ስቴብላይዝ ታደርጋለህ? because በጣም ኮስትሊ ነው። ከዛ ኦኬ ቀደም እንዳልኩ ነው የከረንሲህን መሯሯጥ በብላክ ማርኬት እና በፎርማል ማርኬት መካከለ ያለ መሯሯጥ ደግሞ ስቴብላይዝ ለማድረግ ሲግኒፊካንት ባፈር ይፈልጋል። በጣም AIMF ገንዘብ ምናምን በቂ አይደለም እሱን ባፈር ለማፍጠር። ካሎነስ መሯሯጡ ይከተላል ማለት ነው። ያ እሱን ቀጥ 1 ቢሊዮን በቂ ነው ወይ ባንድ አመት ውስጥ ቀደም ያወራ ነው አይደል የድገት external የንግድ ልዩነቱ በጣም ሰፊ ነው። በጣም ሰፊ ቢሊዮን ዶላር for a balance of payment ለኛ almost እንደው የሰርቪስ ኢምፖርቱንም ጨምረ ለምሳሌ ኢትዮጵያ ኤርላይንስ ምናም የመሳሰሉ ሰርቪስ የሚሸጡ ተቋማት የሚያመጡትን የውጭ ዶላር የውጭ ምንዛሬ ጨምረ on average እኮ በአመት እኮ ከ4.5 እስከ 5 ቢሊዮን ዶላር balance of payment deficit አለንኛ። ይሄ ነው እንግዲህ ሪያሊቲ። ይሄን መሙላት ይችላል ካልቻልክስ ይሄ ብላክ ማርኬት እና የፎርማል ማርኬት ሩጫ ይከተላል ማለት ነው። ይባል ኢትስ ሳይክል ብላክ ማርኬት ቱ አሁን ተጠንቶ ምን ያህል ፓርት ኦፍ ዳ ማርኬት እንደሆነ ይታወቃል። በአጠቃላይ ከሀገሪቱ ከሚንቀሳቀሰው ከሚገባው ቃም ከመናም ከሚወጣው ምንም ሆነስሊ ምንም አይታወቅም ቢኮዝ በፊት የብላክ ማርኬት ኦፕሬሽን ራሱ እዚህ ሀገር አይደል አምባሳደር ሄደ ምናምን ኢትዮጵያ ሆቴል አካባቢ ምናምን የምትለው ነው አይደል? አሁን የለም በየኪሱ ነው ይዘው ይዞት ይዞር። አዎ ስልክ ውስጥ ነው ይዘው ይዞር። እሱ ነው ማለት ሶ እሱን ሳይዝ እንዴት ታቋለ አታቆም? ዝም ብለ ኢን ጀነራል አሁን ኢምፖርት ቫልዩ እንላለን አይደል? ኢምፖርት ቫልዩ የተመዘገበ ቫልዩ ኢትዮጵያ 14 ቢሊዮን ዶላር ኢንቨስት ኢምፖርት አረጋለች ማለት በፎርማል ገበያ ኤልሲ ተፈቅዶለት የገባው ነው እንጂ በሐዋላ የተከፈለውን እኮ ፔመንት እኮ አታቆም። because almost every import under invoice የተደረገ ነው የሚገባው for the sake of የውጭ ምንዛሬ ለማሸሽ በሚደረግ ጥረት ማለት ነው። ስለዚህ ትክክለኛ የትሬድ ቮሊዩሙ ራሱ የተመዘገበው ነው ማለት አትችልም። ያንን ትሬድ ቮሊዩም የብላክ ማርኬቱና አክቹዋል ማርኬቱ ላይ ያለውን ትሬድ ቮሊዩም ሳናነጻጽርና ሳናይ ባንድ ቢሊዮን ያ በባንድ ቢሊዮን በቂ ነው ወይ ፍሎት ለማድረግ ሲያብር ጥሩ እሱን እኮ ነው ኢኮኖሚስቶቹም እንትን አይደለም በቂ አይደለም የሚሉት ለዛ ነው። I mean significant buffer kazagajen bohala no list float mareg yenebereben for legizew yallon zinfet devalue hargen male legebya sanelekaw and one of devaluation hargen qas yale appreciate ndiyaderg mefqed inchil nebere instead of float kemnaderkaw because at least tinfash yesebesem resource generate yaderegen nedallen እንዳልኩ በፈሩንም ይሄ ሪሶርሱን ከመጭትም በጊዜ ሂደት ቢልድ አፕ እናደርገው እንችላለን ያለው አመለካከት ማለት የተሻለ የሚሆነው አማራጭ የነበረው እሱ ነው። ግን እንግዲህ መንግስት the most radical የሚባለው እርምጃ ነው ወሰዱ። most radical is በቃ just let's leave it to the market ራሱ ኮሬክት ያድርግ የሚለው it's the most radical one at what cost ነው የሚመጣው serious ኮስቶች አሉት። ኢንፍሌሽን አሁን ማርኬት ላይ ቀጥታ ይንጸባረቃል። በፊት ኦብቪየስሊ በ120 የሚመጡ ቃዎች እንዳሉ ሆኖ ግን ስቲል ተያያዥ ኮስቶች የሚጨምሩ አሉ። አብረው ተያያዥ ኮስቶቹ ኢንላንድም አውትሳይድም ከዚህ በሲሳይድም የሚጨምር ኮስት አለብን። ኢቭን መንግስትን ተመልከተው ለምሳሌ መንግስት እዚህ ሀገር
ብዙ ኢንቨስትመንት የሚያደርገው መንግስት ነው። ሲግኒፊካንት ኮንሱመር ነው መንግስት ራሱ። የመንግስት በጀት ሲሰራ በፊት በነበረው በ57% ነበር የተሰራው። ይዘርቀ ነበር። So even የዚህ አመት በጀት ራሱ በ57 ነው የጸደቀው። ደብል አድርጓል ማለት ነው። So almost የመንግስት በጀት በምን ያክል ጨመረ ማለት ነው? በግማሽ ቀንሶበታል ወይም በዶላር ደብል አድርጎበታል? Imagine. So ትክክለኛው እንግዲህ በዶላር ዲኖሚኔትድ የሆነውን በጀት ብታሰለው የመንግስት በጀት በጣም እንትን ብሏል አይደል? So እሱ ሲሆን ደግሞ የበጀት ልዩነቱን በዛን ያክል ነው የጨመረው ማለት ነው። ቱዋል ሶ መንግስት ለምሳሌ በፊት በነበረው በ1 ትሪሊየን ኢትዮጵያን ብር ሚገዛው ምናልባት አሬ ላይ በ500 ሚሊዮን ብር የሚገዛው እኩል ነው ማለት ነው። ሶ እሱ ጫና አለው ኦፍኮርስ። መንግስት እንግዲህ ኮሬክት ማድረግ አለበት ማለት ነው። አንደኛው ነገር እሱ ለምሳሌ ከዚህ በፊት አንተ የመንግስት ኮንትራክት ወስደህ ቢሆን መንግስት ኮንትራክትህን ስታስገባ ያስገባው በ57 ነው። ዛሬ ላይ ኮሬክት አርግልኝ ብለ ለመንግስት የፕራይስ አጀስትመንት ሁሉ ነገር ጨምሮባል። ሶ ምንም ባይጨምርብህ ራሱ ከረንሲ ስለጨመረብህ ኦሬዲ አንተ በ57 የሰራውን በ100 ኮሬክት አርግልኝ ብለ ተሰጠዋል ለመንግስት። አለበዛ ዴሊቨር ላረግልህ አልችልም ትለዋል። ሶ ያንን 50 ለአንተ ብቻ ሳይሆን ለሁሉም ኮንትራክተሮች መሙላት አለበት። ሁለቱ የራሱ ዳይሬክት ኮስት ጨምሯል እንደገና እንደዚህ አይነት ፕራይስ አጀስትመንቶች ያመጣሉ። ከዛ የበጀት ልዩነቱ ደግሞ ኦሬዲ ባይ ፕሮፖርሽናሊ ጨምሯል ተዋል። እሱ ደግሞ መምላት አለበት። ኢን አዲሽን ቱ ዛት ደግሞ ገበያ ለማረጋጋት ድጎማ መስጠት አለበት መንግስት። ያ አንዳንድ ለዝቅተኛ የህብረተሰብ ክፍል ድጎማ መስጠት አለበት። አንዳንድ ኮሞዲቲዎች ላይ የደሞዝ ጭማሪ ሊያደርግ ነው። እሱ ላይም እስቲ ያለ አስተያየት። ሶ ሄውላ ደግሞ ጭማሪ ይዞ ይመጣል። አይ ቲንክ ለሁሉም ነው የሚደረገው ደሞዝ ጭማሪ። So እንግዲህ ኢን ኢሰንስ ይያልክ ያለው the whole structure ውስጥ ነው implement የምታደርገው። ያ ግን ደሞዝ ኢንጀክት ስታደርጋው መንግስት the biggest ቀጣሪ ነው አገሪቱ ውስጥ። ስለዚህ ያ ሁሉ ብር ኢንጀክት ሲያደርግ ማርኬቱ ላይ ዲማንድ ይጨምራል ሊሆን ያህል መጠን ትሩ ዲማንድ ይጨምራል። ስለዚህ ዲማንድ ኢንፍሌት አደረገ ማለት ነው። ደሞዝ መጨመር ነው ደሞዝ መጨመሩ አንደኛው ኢምፓክት ኢዝ ኢንፍሌሽነሪ ፕሬሸሩን ፈርዘር ነው የሚያደርገው እንጂ እንትና የሚያቀለው ነገር የለም ማለት የሆነ ለምሳሌ አንተ ደሞዝ 1500 ነበር በ300% ጨምሮ 4500 ደርሷል። ኦሬዲ ዘይት እኮ 700 ስገዛው የነበረው ዘይት 1250 ነው። ይባል ሶ ሪሊ ኮሬክቲቭ አክሽን ነው ወይ ነው ጭማሪው። ለዛ ሰውዬ ደሞዝ ከመጨመርለት ማርኬቱን ብታረጋጋለት የተሻለ ነው። ዘይት ዋጋ ብትቀንስ ወር የሆነ ነገር ብታረጋግለት ገበያው እንዲረጋጋ ማድረግ ብትችል ነው የሚጠቅም። ሰብሲዳይዝ ለማድረግ ነው ሌሎችንም ፕሮዳክቶች አንደኛው ሮል ሰብሲዲ ነው። እንግዲህ አንደኛው ነገር አትሊስት መጠቀሚያውን ሰው ሰብሲዳይዝ ማድረግ ነው። ግን ኦቨርኦል ማክሮ ኢኮኖሚክ ማረጋጋት ስታመጣ ይጠቀማል ሰውየው ደሞዝ ከመጨመርለት። ቢኮዝ ኢንፍሌሽነሪ ፕሬሸሩን ለምሳሌ ከ20% ወደ 10% ብትቀንስለት የዛ ሰውዬ ኮስት ይቀንስለታል። አሁን ግን ደሞዝ ጨምረለታል ኮስት ጨምሮበታል። ይሄ ሰውዬ ሶ ኢን ኢሰንስ ሎቴሉ ሶ ሞር ኦፍ ፖለቲካል ሙቭ ነው ማለት። ያው እንግዲህ አንዳንዱ ነገር ለምሳሌ ደሞዝ ጭማሪ ፍሎት ከማረግህ በፊት ብታደርገው ይሻል ነበር ፍሎት ከማረግህ በኋላ ስለዚህ የታይሚንግ ችግር አለበት። ቢኮዝ ፍሎት ከማረግህ በፊት ቢሆን ኖሮ አትሊስት ከፍሎቲንግ በኋላ የመጡትን መዛነፎች ሰውየው እንትን ላይ ያረጋቸው ይችላል ኤክሰርሳይዝ ላይ ያረጋቸው ይችላል። ኢንፍሌሽነሪ ፐርሴፕሽን የምንለው በገበያ ውስጥ ያለ ዋጋ ይጨምራል የሚለው ፐርሴፕሽንም ሳይፈጠር ሰውየው ኦሬዲ እንትን ኢንካሙን አርን ያደርገው ነበር። አሁን ግን ኦሬዲ ዋጋ ይጨምራል ተጨመር አለብኝ ብሎ ሰው ለምሳሌ ለመንግስት ሰራተኛ ቡና የምትሸጠው አሴትዮ ኦሬዲ ዋጋ ሊጨምር ነው ብላ የራሷን ካልኩሌት ማድረግ ከጀመረች በኋላ ነው ሰውየው ደሞዝ የምትጨምርለት። እዚህ ኦሬዲ ኦብቪየስሊ ትጨምርበታለች ገብቷል። ለልጆቹ የሚያወጣው ይጨምራል ምናምን እና አካባቢው ላይ ጭማሪ ከተከሰተ በኋላ ነው ደሞዝ የጨመረው። ዳት ፈርዘርስ ዘ ኢንፍሌሽን እና ብዙ ለውጥ የሚያመጣ ነገር አይደለም። አይ ቲንክ ለኔ አሁን ደሞዝ ጭማሪ ሲምቦሊክ ለመንግስት ማለት
ከዳው ጋር ነኝ ብሎ ለማሳየት የወሰደው ሲምቦሊክ የሆነ እርምጃ ነው እንጂ ሪል ኢምፓክት ኦን ዘ ግራውንድ ያመጣል ብዬ አላስብም። ሰውየው ፐርቼዚንግ ፓወር ላይ ያን ያህል ለውጥ ያመጣል ብዬ አላስብም። ግን ኦቨርኦል ሰብሲዲዎችን መቀነስ አንደኛው ሪኳየርመንት ካሽ 22 የሚሆነው እንደዚህ አይነት አግሪመንቶች አንደኛው እሱ ነው። ኦኬ ሰብሲዲስ መቀነስ ሰብሲዲ መቀነስ አለበት በቃ መንግስት ከገበያው እንዲወጣ ማድረግ ስለሆነ ስራው ማለት ነው። ይሄው ከአይኤምኤፍ ቴምፕሌት በጣም ይታወቅ ነው። ከአይኤምኤፍ ጋር ስምምነት ስትገባ ይሉ ነገር ምን መሰለ፣ አንደኛ ዲሬጉሌት ማድረግ አለበት። ኦኬ አብዛኛው የንግድ ህጎች ገበያን የሚፈቅዱ መሆን አለባቸው። ስለዚህ አሳሪ ከሆኑ መቀነስ አለበት መውጣት አለበት። ሁለተኛ ፕራይቬታይዝ ማድረግ አለበት። አንተ እንደ ሀብት ይዛቸው ኢኮኖሚ ውስጥ የምትንቀሳቀስባቸው የነበሩ ተቋማትን ለገበያ ጥለህ መውጣት አለብህ። ሶስተኛ ሰብሲዲ ማጥፋት አለብህ። ይሄ ድጎማ የምትለው ዝም ብለህ የምትሰጠው ድጎማ ማጥፋት አለብህ። አራተኛ የገንዘብ ፖሊሲ እና ምናም ገበያ ተኮር መሆን አለበት። ራስንም ፋይናንስ ታደርግ ገበያ ተኮር በሆነ መልኩ ነው ማድረግ ያለብህ ብለህ ነው የምትስማማው። ዳት ሃዝ ቢን ቴምፕሌት ለአይኤምኤፍ ቴምፕሌት ነው በቃ የተቀመጠ ነገር ነው። ከዚህ ውጪ ስምምነት የለም። ሶ ሰብሲዲው አሁን ለተወሰነ ጊዜ መካሄድ ይችላል። በስምምነቱም ላይ የተቀመጠው አንደኛው ነዳጅ፣ ማዳበሪያ እና የተወሰኑ ኢምፖርታንት ኮንሱመብልስ ማለት የምግብ ዘይትን የመሳሰሉት ለተወሰነ ጊዜ ድጎማ ይደረግባቸዋል። ግን ኢቨንቹሊ ጋቨርንመንት ሀዝ አግሪድ እነዚህን ሰብሲዲዎች እንደሚያጠፋቸው ኦልሬዲ አግሪ አድርጓል። በከፊል ሙሉ በሙሉ ነው የሚያጠፋው። ሙሉ በሙሉ መጥፋት አለበት። ኦኬ ሙሉ በሙሉ መጥፋት አለበት። የነዳጅ ድጎማ ሙሉ በሙሉ መጥፋት አለበት። ዊዝ ታይም በገበያ ነው የሚወሰነው። ማዳበሪያም እንደዛው፣ ሌሎቹም እንደዛው። ቢኮዝ ይሄ ስምምነቱ የስምምነቱ አካል ነው። ሶ ለዛ ነው ኢን ዘ ሎንግ ራን ሌሎች ሜካኒዝሞችን ካልፈጠርክ በስተቀር ዳውን ለገበያ ነው አጋልጠው ግዴታ ነው። ቢኮዝ ዊዝን ማለት ኢቭን የሶስት ዓመት ስምምነት ኖሮ ሶስቱን ዓመት ራሱ በቀጣይነት ሰብሲዲ እየፈቀድክ እንድትኖር አይፈቅዱልህ። ቢኮዝ አንደኛው ኢምፖርታንት ዓላማቸው እነሱ እነዚህ ሰብሲዲዎች ወጥተው ገበያ ራሱ ነው ዲፋይን ማድረግ ያለበት። አንደኛው እንት ነው የፊስካል ፖሊሲ ሪፎርም ነው አላደለ እና በዛ ውስጥ የፐብሊክ ፐብሊክ ፋይናንሱን አሊቬት ለማድረግ ወይም ደግሞ ያለበትን ፕሬዠር ለመቀነስ ነው። ሶ በዛ ከዛኛው ደግሞ ከፍ ብሎ ያለው ደግሞ ኢንተረስት ቤዝድ የሆነ ሞኔታሪ ሲስተምን ቢውልድ ማድረግ ነው። ወደ ፊስካሉ ልመለስ እና እዛ ጋር የገቨርንመንት ሬቨኒውን መጨመር ይላል። ሶ ዩዥዋሊ የገቨርንመንት ሬቨኒውን ለመጨመር ታክስ ነው የምንጨምረው። ሶ ያንን ታክስ ስንጨምር እንዴት ነው ከቢዝነስ እና ሲቲዝኖቹ ጋር የሚኖረውን ፕሬዠር ከዛ በኋላ are they planning to use የታክስ መጨመሩን ኢንፍሌሽኑን ለመቆጣጠር ማለትም የሰውን ዲማንድ ለመቀነስ ታክስ ተጨመረ ፍላጎትን በዛ ሰፕረስ አድርገው ኢንፍሌሽኑን ለመቆጣጠር ነው ወይስ what's the intent? I mean requirement አንደኛው requirement እዚህ IMF template ስትጠቀም መክፈል አልቻልክም እዳ ለምን ከሀገር ውስጥ በቂ ሪሶርስ ጀነሬት ያደረክ አይደለም ማለት ነው። እዳ ለመክፈል የሚሆን በቂ ሪሶርስ so እዳ ለመክፈል የሚሆን በቂ ሪሶርስ ጀነሬት ማድረግ አለብህ። ስለዚህ ታክሰብል የሆነ ኢንካም በኢኮኖሚስ ማሳደግ አለብህ ነው አንደኛው ነገር። ቢኮዝ ዘላቂ የሆነው ራስን ፋይናንስ የምታደርግበት የተሻለው መንገድ ታክስ ስለሆነ ማለት ነው። ያ ሶ አንደኛው እንግዲህ አግሪመንታቸው የታክስ ቱ ጂዲፒ ሬሽዮን ከፍ አድርጎ ኢኮኖሚው ራሱን ታክስ እንዲያደርግ ማድረግ ነው። እሱ ወደ ቢዝነሱና ወደ ሲቲዝኖቹ እንዴት ይደርሳል ሚሆን የሚለው ከሆነ ለምሳሌ አሁን እኛ በቅርብ ጊዜ የቫት አሜንድመንት አድርገናል። የቫት ህግ ማሻሻያ አድርገናል። የኤክሳይዝ ታክስ ማሻሻያም ኦልሬዲ እንደ ፓይፕላይን ላይ የፕሮፐርቲ ታክስ ኦልሬዲ ኢኒሼትድ ሆኗል። ኦልሬዲ ፓይፕላይን ላይ ነው። በዚህ አመት ደግሞ መንግስት የግብርና ታክስንም ፓይለት አደርጋለሁ እያለ ነው። ይሄ ማለት ምንድን ነው? የሀገር ውስጥ የታክስ ስብሰባን ጨምሮ ዊስ ታይም ኢኮኖሚው ከውጭ ሀብት ሳይፈልግ ራሱን ፋይናንስ ያደረገ እንዲቀጥል ማስቻል ነው ቤዚክሊ። ግን እነዚህ ታክሶች ወደ ፕራይስ እንዴት ይቀየራሉ? ቢዝነሱንና ግለሰቦችን ኮንሲደር ምናደርግ ከሆነ ዋናው የምንጠይቀው ጥያቄ ኦኬ፣ ይህንን መሰረት አድርጎ ዋጋዎች ይጨምራሉ ወይንስ አይጨምሩም? ሶ ለቢዝነስ
ኮስት የሚጨምርበት ከሆነ እሱን ኮስት ወደው ፋይናል ፕራይስ ይጨምራውና ሶ ኮንሱመር ፕራይስ አብሮ ይጨምራል ኦብቪየስሊ ለምሳሌ ኤክሳይዝ ታክስ ማሻሻያ ሲደረግ የቢራ ዋጋ ምን አይነት ሲግኒፊካንት ለውጥ እንዳመጣ አይተናል ሶ እነዚህ ማሻሻያዎች አይደር ዌይ ወደ ዋጋ መቀየራቸው አይቀርም ለሰቦች ላይ ኢምፓክቱ ሶ ኢትስ ላይክ ለምሳሌ ኬንያ ላይ የመጣው ቾይስ ምን መሰለ ወይ ታክስ አድርገህ ራስን ከፍት አድርግና ማለት ጀነሬት የምታደርገው ሪሶርስ ከፍ አድርገህ ብድርህን መመለስ ይችላል ካልሆነ ራስን ፋይናንስ የምታደርግበት መንገድ ኢንፍሌሽነሪ ይሆንና ሰው የዋጋው ድነትን ይሸከማል ገብቷል ለሁለት ለሶስት አመት ግን ሁለቱም አንድ ላይ ነው አፕር የሚያደርጉት ደምን አንተም ኦሬዲ ከፍ ያለ ዴፊሲት ረን ያደረክ ነው ታክስ ደግሞ ትጨምራለህ ቢኮዝ ራስን ፋይናንስ ለማድረግና ክፍያ ለመክፈል ያስፈልጋል ሶ እነዚህ ሁለት ነገሮች ለተወሰነ ጊዜ አብረው ነው ሀፕን የሚያደርጉት ዊዝ ታይም ግን ይሄ ራስን በኢንፍሌሽነሪ በሆነ መልኩ ፋይናንስ የምታደርግበት ነገር እየቀነሰ ከታክስ ጀነሬት የምታደርገው ሪሶርስ እየጨመረ ስለሚሄድ ከዚህ የሚመጣው ፕሬሸር እየቀነሰ ይመጣል አላማው እሱ ነው ቤዚክሊ ሶ ፕሪንት ከመታደርገው በታክስ ወደ መሰብሰብ ግራጁዋሊ ትሄዳለ ፎሬን ኢንቨስትመንቶችም ወደዚህ ሲመጡ የተሻለ እንትን ይኖራል አይደል አዎ አላማው እንግዲህ የፎሬን ኢንቨስትመንቶቹ ሲመጡ የሚያመጡልህ ነገር ምንድነው ታክሰብል የሆነውን ኢኮኖሚክ አክቲቪቲ ይጨምራል ስለዚህ እሱ ከታክስ ጀነሬት የምታደርገው ሪሶርስ እየጨመረ ይመጣል ሶ ዊዝ ታይም ይሄ ራስን ገንዘብ ያተምክ ምት ፋይናንስ የምታደርግበት ሜካኒዝም እየቀነሰ ይመጣል ነው ግን ከታክሱ ግን ወደ ገበያው ሄዶ ገበያ ላይ የሚያመጣው ኢምፓክት ግን ይቀጥላል ታክሱ የትኛው ኮምፓራቲቭሊ ያው አይ ቲንክ ፕሪንት ማድረጉ ኢትስ ወርስ ግን ኢንፍሌሽን ላይ ዳይሬክት ኢምፓክቱ ሰው ላይ የትኛው ዩ እንግዲህ አሁን ታክስ ስታደርግ ገብቷል ታክስ የምታደርግበት ቤዚስ ለምሳሌ ኤክሳይዝ ታክስ ማሻሻያ ሲደረግ በፊት ምንድን ነው የተደረገው ኢንስቴድ ኦፍ ከሚሸጠው ቶታል አማውንት የሚመረተው ላይ እናተኩር እና የሚመረተውን ታክስ እናደርግ የሚሸጠው ላይ ከምትጭን ብለ ምርት ላይ ስታደርግ የታክስ የምታገኘውን ምጣኔ ጨምሮልሃል ለነጋዴው ደግሞ ወር ለአምራቹ ደግሞ ኮስት ቀንሶለታል ለምን የሚሸጠው አማውንት ላይ መታደርግበት ከሆነ ፋይናል ፕሮዳክት ነው የሚያመርተው ላይ ግን ከሆነ ኮስት ዲዳክተብል ስለሚኖሩት ይቀንስለታል ገብቷል ሶ አሁን ምን ማለት ነው ያንተ የታክስ ምጣኔ የጣልከው ታክስ እንዳለ ገበያ ላይ አይወጣም ማለት ነው ገብቷል ቢኮዝ ዲዳክተብል ስለሚኖሩት ሶ ኢን ዘ ሎንግ ራን ታክስ አድረግ less inflationary ከማት because ብዙ በመካከል ሙሉ የታክስ ምጣኔው በአጠቃላይ ወደ price ስለማይቀየር ማለት ነው ህትመት ግን ሙሉን ገንዘብ ነው ወደ ገበያ ውስጥ የምታስገባው ስለዚህ እሱ በእያንዳንዳችን ኪስ ውስጥ ይገባና ላለችው ትንሽ ሪሶርስ መራቆት እንጀምራለን that's why ባለፉት አመታቶች የሪል ስቴት ቫሉዌሽን ከተማ ላይ ታችሁት ከሆነ የሚያብደው የነበረው it's because of that አብቷል ትንሽ ትንሽ የሚሰሩ ቤቶች ላይ ሁሉም ገንዘብ ያለው ሲራቆት ሶን የሚሰሩት ሰዎች ደግሞ they see significant demand ዝም ብለው ዋጋ ሲጨምሩ የኢትዮጵያ የሪል ስቴት ፕራይስ ኦልሞስት ከዓለም አቀፍ ደረጃ ካሉት ከተሞች ጋር እኩል ሆነ ሶ እሱን አይነት ነገር ይቀንስላል ዳይሬክት አድቫንስ ወሬ ከብሔራዊ ባንክ ተበደረ ገንዘብ አትመምትድበት ፓስ ትንሽ ቻሌንጂንግ ነው የትኛው
ያ እንግዲህ የኢትዮጵያ ኢኮኖሚ ቅርጽ መቀየር በቀላሏችሁ የሚደረግ ነገር አይደለም። የረጅም ጊዜ ኢንቨስትመንት የሚፈልግ ለምሳሌ የገበሬ ምርታማነት መጨመር ብለሽ ብታስቢ ምርጥ ዘር አለ፣ ምታቀርቢ ማዳበሪያ አለ፣ የምክር አገልግሎት አለ ምትሰጪ። ከመሬት ጋር ተያይዞ የሚደረጉ ኢንቨስትመንቶች አሉ። ቢኮዝ ዲግሬድድ የሆነ ላንድ ነው ያለን፣ ሪክሌም ማድረግ ይኖርብሻል፣ ሶ ፕሮዳክቲቪቲ ማሳደግ ይኖርብሻል፣ ዘመናዊ ቴክኖሎጂ መጠቀም አለብሽ። ከማረስ ከማረም ኤንድ ዴን ሃርቨስት ከመኮሌክት ከማድረግ አንጻር ምናምን። ከዛ ደግሞ ይህንን ሁሉ ለማድረግ መሰረተ ልማት ማሟላት አለብሽ፣ መንገድ ምናምን ብቻ ሳይሆን ኢቭን ለገበሬው ለራሱ። ለምሳሌ አሁንም እኮ የኢትዮጵያ ገበሬ ስቶር የሚያደርገው በእንትን ፍሪጆች ነው፣ በጎተራ ነው፣ በህድሞ አይደል? እስቲ በቅቤ በበት እየተለቀለቀ ምናምን ውስጥ ነው ስቶር የምታረገው። ሶ የስቶሬጅ ፋሲሊቲ፣ የትራንስፖርት ፋሲሊቲ፣ መሰረተ ልማት ምናምን ብዙ ኢንቨስትመንት ነው የሚፈልገው። ዩ ኖ ሶ አሁን የኢትዮጵያ ግብርና ስትራክቸራሊ ለመለወጥ ብዙ ኢንቨስትመንት የሚፈልግ መሆኑ ነው አንደኛው። የንግድ ዝንፈታችንን መቀነስ ቻሌንጂንግ የሚያደርገው ስራውን ራሱ መጀመሪያ ኤክስፖርታችን መሰረት ያደረገው ፕራይመሪ ኮሞዲቲስ ላይ ነው፣ ከግብርና የሚመጡ ኮሞዲቲዎች ላይ ነው። ከዛ ደግሞ ከግብርና የሚመጡት ኮሞዲቲዎች ላይ ራሱ ቫልዩ አድ አናደርግም። ዩ ኖ አምጥተናቸው ፕሮሰስ አድርገን ፓክ አድርገን አይደለም። ባይ ዘ ወይ ይሄ ሀገር ለምሳሌ ጥሬ ቲማቲም ወደ ዩኤኢ ልኮ ኤርቲ ከጣሊያን የሚያስመጣ ሀገር። So it's the dynamics is you don't have the value add የሚያደርገው ኢንፍራስትራክቸር የለሽም የማምረት ካፓሲቲ። So እሱም መገንባት አለብሽ። እሱ takes time. It's not like አሁን እንደገባንበት ስምምነት በሶስት ዓመት በአምስት ዓመት ምንጨርሰው አይደለም። Long term የሆነ የኢንቨስትመንት ፕላን ይፈልገናል እንደ ሀገር ገብቶሽ። So እሱን ማናደርግ እሱ ማይሆን ከሆነ የንግድ ዝንፈቱ አይቀየርም። So structurally የኢኮኖሚውን ሽፍት ማድረግ it takes time. For the time being ምናደርገው ምንድነው? ይሄ ያመጣነውንም ገንዘብ እንጠቀምበት ኢኮኖሚ ውስጥ ያሉና ወደዛ እንዳንሄድ የሚያደርጉ ዝንፈቶች ካሉ እሱን እናስተካክልበታለን። ቢኮዝ ያጭር ጊዜ እቅድ ስለሆነ የሪፎርም ማሻሻያው የሶስት ዓመት እቅድ ነው ባይ ዘ ወይ። ስለዚህ በሶስት ዓመት ውስጥ ምናደርገው ምንድነው? በገበያ ውስጥ ያሉ ዲስቶርሽኖችን ባጠቃላይ አሁን ለምሳሌ አንድ ሰው ግብርና ላይ ኢንቨስት ከሚያደርግ ሆቴል ላይ ለምን ኢንቨስት ያደርጋል? ወይ ግብርና ላይ ኢንቨስት ከመያደርግ ለምንድን ነው የሆነ ሪል ስቴት ገንብቶ የሚሸጠው? የሆነ ነገር ኢንሴንቲቫይዝ ቢያደርገው ነው አይደል? እዚህ ጋር ያለ ሶሱን ዲስቶርሽን ነው እናጠፋበት ይሄኛው ሪሶርስ እንጂ ሰው ይሆን አምጥተን እዚህ ጋር ኢንቨስት አድርግ ለማድረግ it takes time ረጅም ጊዜ የሪሶርስ ኮሚትመንቱም የተለየ ነው። መንግስት ኢንቮልቭድ ይሆናል እንደዚህ አይነት ነገሮች ውስጥ ኢንሴንቲቭ በማድረግ ኢንሴንቲቭ በመስጠት የተለያዩ ኢንሴንቲቮችን በመስጠት ኢንቮልቭድ ይሆናል። ገብቷል? ለምሳሌ አሁን እኮኛ በገጠር አካባቢ ለሚደረገው ነገር የአምስት ዓመት ታክስ ሪሊፍ ከዛ ደግሞ የሁለት ዓመት ታክስ ሪቤት ምናምን ሰጣለን እኮ አለን። ብዙ ሪሶርስ ነው እንደውም በኢንሴንቲቭ ምንተወው። ችግሩ ያለው ኢንቨስተብል ካንትሪ ነው ወይ ያለን መጀመሪያ። አሁን ትልቁ ያለንበት ሴናሪዮ ቻሌንጂንግ የሚያደርገው ነገር ምን መሰለ? ኢትዮጵያን እንደ ኢንቨስትመንት ዴስቲኔሽን አት ዲስ ፖይንት መሸጥ ከባድ ነው። ለምን? መረጋጋት የለበትም። እንደ ሀገር ፖለቲካዊ ኮንሰንሰስ ኖሮት ለኢንቨስተሩ ስፔሻሊ ዘላቂ ማለት የረጅም ጊዜ ኢንቨስትመንት ለሚያደርጉ ኢንቨስተሮች በቀጣይነት ማለት የመስራት ጋራንቲ ሰጥቶ ሪተርናቸውን እንዲያገኙ የሚያስችል ፖለቲካዊና ፖለቲካል ኢኮኖሚክ ሴናሪዮ ውስጥ አይደለንም ያለን። ሶ እሱን ነው መቀየር ያለብን። ገብቷል? ሶ ስራው አሁን ይሄ ኢኮኖሚክ ሪፎርም ፕሮግራም መሬት ወርዶ ለውጥ እንዲያመጣ ከሆነ ስራው አዲፍረንት ሌቭልስ ነው የሚያስፈልገው። የመጀመሪያውና ኢምፖርታንቱ ነገር ፖለቲካል ነው። ቢኮዝ እኛ እንደ ኢንቨስትመንት ዴስቲኔሽን ፖለቲካል ሪስካችን ከፍ ያለ ነው። ሰው ወደዚህ ሀገር መጥቶ ኢንቨስት ያደርጋሉ። አንተና እኔ ለምሳሌ የሆነ ሀብት ቢ ይኖረን የሆነ ገጠር የሀገሪቱ ክፍል ውስጥ ሄደን ኢንቨስት ማድረግ የምንችልበት ኢንቫይሮንመንት ነው ወይ ከረንትሊ ያለው? እውነታው እሱ አይደለም። ስለዚህ እኛ ኢንቨስት የማናደርግበት ኢንቫይሮንመንት ላይ ነው የውጭውን ባለሀብት መጥተህ ኢንቨስት አድርግና የዛሬ 10 ዓመት ሪተርንን ታገኛለህ፣ ስለዚህ ሪተርንን ትወስዳለህ ልንለው አንችልም። ገብቶሃል? ስለዚህ ፖለቲካል ስራ ይፈልጋል። ሀገሩ መረጋጋት አለበት፣ ካለበት የኮንፍሊክት ሳይክል መውጣት አለበት ማለት consensual political agreement ይፈልጋል። እንደሱም ስምምነት ያለው ሁሉም የሚስማማበት
ወደ ልማት ፊታችን እንድናዞር የሚያስችል ሴትልመንት ይፈልጋል። እሱ ሴትልመንት ከመጣ በኋላ ደግሞ ኦፍ ኮርስ እነዚህ አሁን ያልናቸው ኢኮኖሚ የመዛነፎች ኢንቨስትመንቱን ከማንፈልገው ዳይሬክሽን ወደ ማንፈልገው ዳይሬክሽን የሚወስዱብን ከምንፈልገው ወደ ማንፈልገው የሚወስዱብን እንፈቶች ማጥፋት አለብን። እሱ ነው እንግዲህ ሾርት ተርም ስራ የሚባለው። ከዛማ ቀጣይነት ያለ ስራ ነው። ቀጣይ ኢንቨስትመንት ታሻሽላለ ዝንፈቶችን ለመፍታት ደግሞ ኢንቨስትመንት በዚህ በኩል ለማበረታታት ምን እናድርግ ምርትን እንዴት እናሻሽል ምን አሚለው ዘላቂ ስራ ነው። ገና አሁን መንግስት እየወሰደው ያላቸው እርምጃዎች በብዙ ዘርፎች ውስጥ እየተሳተፈ ነው የኢኮኖሚውን ለማሳደግ ምናምን። ግን አንደኛው እንግዲህ የሚታየው ለህብረተሰቡ የቱሪዝም ላይ ያማከሉ ነገሮች ናቸው በብዛት ሲሰሩ ምናየው። ስለዚህ አሁን መንግስት ያንንም ያደረገበት ባለበት ሁኔታ ወይም ህብረተሰቡ ባለሀብቱ ወይም ከውጭ የሚመጣው ሰው እንዳልከው ተነስተው ግብርና ላይ ወር የሆነ ምንድነው ኤክስፖርትን ያማከለ ነገር ላይ ይሰራል ብሎ መገመት ትንሽ የሚከብድ ይመስለኛልና የሆነ አንዳንዴ የሚደረጉት ነገሮች አንደኛው ሺፍት እንግዲህ ኦቨር ዘ ኢየርስ ምናልባት ያየነው አንደኛው ሺፍት ኢዝ አይ ቲንክ መንግስት ወይ ለኢትዮጵያ ኢኮኖሚ ስትራክቸራል የምታየው ከሆነ ዊዝ ታይም ሰርቪስ ኦሪየንትድ ሆኗል። አሁንም ጭንቅላታችን በግብርና ነው የምንመረው የሚል ኮንሰፕሽን ስላለ እና ስፔሻሊ ደግሞ ይሄ ኢንዱስትሪ ኮንስትራክሽን ምናምን የምትላቸው ሴክተሮች ከግብርና ጋር ክሎዝሊ ኦሪየንትድ ነው ማለት የተቆራኙ ናቸው። ለዛ ነው እንጂ ኦቨርኦል የጂዲፒ ስትራክቸሩ አብዛኛው የሚመጣው ከሰርቪስ ሴክተር ማለት ይሄ ሆቴሉ ምኑ ሪቴይሉ ምናምን መርቻንዳይዙ ምናምን የሚመጣው እዛ ጋር ነው ብዙ ጂዲፒ ያለው። I think Ethiopia government አሁን ያለው government የቱሪዝም ፖቴንሻሉ ላይ ኢንቨስት ማድረግ አለብን because እንትን ነው you know service ላይ ኢንቨስት ማድረግ ግብርና ላይ ኢንቨስት እንደማድረግ ወይ ፋብሪካ እንደመክፈት ከባድ አይደለም። ቀላል ከተሳካለ easily return ታገኝ ትችላለህ። ግን አሁን ምን አደርጋቸው ኢንቨስትመንቶች ኢትዮጵያን ከቱሪዝም ይገኛል ገቢ ያሳድጋሉ ወይ በዛ orientation ነው ወይ የተሰሩ ያሉት ሚለው ትንሽ ያጠራጥራል። ቢኮዝ ማለት ቱሪስት ሲመጣ ኢትዮጵያ የት ነው ማጎብኘት የሚፈልገው? ላሊበላ አይደለም ወይንም ደግሞ ኮንሶ አይደለም ማለት ይሄድ የሚፈልገው? ሶ እዛ አካባቢ ያለ ዴስቲኔሽን ነው ኢምፕሩቭ ማድረግ ያለብ። የከተማው ወበት አንድ ነገር ነው ይጣቀማል which is very important ማለት መቼስ አዲስ አበባ እንዲጸዳ እንዲያምር ማይፈልግ የለም ቢኮዝ እንደ ዋና ከተማ አይ ቲንክ ኢምፖርታንትም ነው እንደሱ አይነት ነገር። ግን አይ ቲንክ የፕራዮሪታይዜሽን ጉዳይ ያለ ይመስለኛል እዛ ጋር ማለት ቅድሚያ መንሰጣቸው ነገሮች ኢቭን ቱሪዝሙንም ኦሪየንትድ ብንሆን ማለት የቱሪዝም ፖቴንሻላችን ያለን እንግዲህ ኢትዮጵያ የሚመጣ ቱሪስት ሂስቶሪካል ኤሪያዎችን ለመጎብኘት ከሂስትሪ ፐርስፔክቲቭ የሚመጣ ነው እንጂ ከሌጀር ሳይድ የሚመጣ አይደለም። ሌጀር ሳይድ ሌላ ሀገር ስላለ ማለት ነው። ስለዚህ ሂስቶሪካል ዴስቲኔሽኖቹን ኢምፕሩቭ ሊያደርግ የሚችል ሰው ሞር አትራክት ሊያደርግ የሚችል አይነት ኢንቨስትመንቶች ካደረግን ሜይ ቢ ከዛ የምናገኘው ሪተርን እየጨመረ ይመጣል። ኢንዛ ዳይሬክሽን እየሄድን ከሆነ የተወሰኑት አሁን የሚከፈቱት ሎጆች ምናምን በዛ ኤሪያ ላይ ፋሲሊቲ ለመፍጠር ሙከራ የሚደረግ ይመስላል። የተወሰኑት ደግሞ ኢኮ ቱሪዝም እና የመሳሰሉት ነገሮች እንዲቨሎፕ ለማድረግ የሚጠቅሙ ናቸው። I don't know how much aligned ka potential ጋር ያው ቀደም ካልኩ ጋር ያያዛል። There is no የሆነ ኢንቨስተሩ የማይመጣበት ምክንያት is ቱሪስቱ የማይመጣበት ምክንያት። So ግን እንዳልከው የpublic investment guidance ግን ለprivate investment guidance ም important because መንገድ የምትሰራው መመስራትም ያለብህ ወደ የግብርና ፖቴንሻል ወደ አለበት አካባቢ ነው መሆን ያለበት ገብቷል። ሶ ያ መንገድ ከተሰራለት ሰውየው አትሊስት ገብቷል መንገድ ከተሰራለት ሄዶ ደግሞ እሱ ፋርሙን ይሰራል እዛ አካባቢ። ሶ የፐብሊክ ኢንቨስትመንቱ ጋይድ ማድረግ አለበት ምንም ጥያቄ የለውም። ኢትስ ቬሪ ኢምፖርታንት እሱን ካላደረገን በስተቀር ቅድም ያልነው ነገር ነው የምንፈጥረው መልሰን የነበርንበትን ሳይክል ነው የምንደግመው ማለት ነው። ፐብሊክ ኢንቨስትመንት የፕራይቬት ኢንቨስትመንት መምጣትን የማያበረታታ ኢኮኖሚውን ደግሞ በማምረት ረገድ የማይደግፈው እዚህ ብድርህንም መክፈል የማያስችል ይሆናል ማለት ነው። ሳይክሉ ይቀጥላል። ለዛ ነው ፐብሊክ ኢንቨስትመንቱ ቅድም ያልኩ በፊስካል ሳይድ ሲሪየስ ዲስፕሊን የሚፈልገው ገቢ በማምጣት ሳይድ ብቻ ሳይሆን ወጪህን ምን ላይ ነው የምታወጣው ደሞዝ የምትከፍልበት ከሆነ ቢሮውን የምታሳምርበት ከሆነ ምናምን ዘላቂ ልማት አያመጣል ዘላቂ እድገት አያመጣል። ብሩ መልሶ ራሱን አይተካም። ዳትስ ዘ ሆል ፖይንት። የመክፈል አቅምህም ብዙም ለውጥ አይኖረውም ማለት ነው። ስለዚህ የሚመጣው ሪሶርስ properly deployed መሆን አለበት። የምን ሀብት ለሚፈጥር መልሶ የመክፈል አቅም የሚገነባ ስራ የሚፈጥር መሆን መቻል አለበት። on the ground ያለው ሰው day to day ላይ የሚኖረው ሰው እንግዲህ
they have no impact on what the policy is going to look like when ምን አይነት ኢንቨስትመንት ነው የሚከተለው የሚለው ነገር ላይ ግን እንደ ግለሰብ ሁሉም ሰው ምን ማድረግ ይችላል ይሄን ነገር ላይክ ፎሎው አፕ ማድረግ ነው ያለበት ምን አይነት ስትራቴጂ ወይም ምን ነገሮችን ቁልፍ ነገሮች ማወቅ ያለባቸው ነገሮችና መከታተል ያለባቸው ነገሮች ምንድን ናቸው? አዎ እንግዲህ ሜጀር ለውጡ ኤክስቼንጅ ሬት ሪጂም አይደለ? ኤክስቼንጅ ሬት ሪጂም ኦብቪየስሊ እንግዲህ ኢምፓክቱን የምናየው ገበያው ላይ ነው። ገበያው ደግሞ በአንድ ጊዜ ሙሉ ፍላጎቶች ወደ ገበያ አይወጡ ቢኮዝ ሁሉም ሰው አሁን ገበያው እንዴት ሪአክት ያደርጋል የሚለውን ሰብሰብ ብሎ ያያየን ገብቷል። ሶ ከዛ ቀስ ይያለ ፍላጎቱም በሰፕላይ ሳይዱም በዴማንድ ሳይዱም ቀስ ይያሉ ነገሮች እየተገለጡ ይመጣሉ። ሶ ዋናው እና ኢምፖርታንት ብዬ ማስበው በዚህ ሰዓት ነገሮች ይጣፋሉ ወይ ምናምን በሚል የሆነ የሾፒንግ ፍሬንዚውስ መግባት የለበትም ሰው። ሁሉም ሰው ይሄ በመደናገጥ ሁሉም ሰው ወደ ገበያ የሚወጣ ከሆነ ሌላ ችግር ነው የሚፈጠረው። ሶ በተቻለ አቅም አትሊስት ገበያው እንዴት ፕሌይ አውት ያደርጋል የሚለውን እስከሚያዩ የኮንሰምፕሽንም የኢንቨስትመንት ዲሲዥኖቻቸው ኮንሲደሬት መሆን አለባቸው ብዬ አስባለሁ። ዛሬ ላይ ትልልቅ ኢንቨስትመንት ስፔሻሊ የምታደርግ ከሆነ ኮሺየስ መሆን ያለበት ጊዜ ነው። ለምሳሌ ቤት የምትገዛ ከሆነ መኪና የምትገዛ ከሆነ ሌሎችም ኢንቨስትመንቶች የምታደርግ ከሆነ ኮንሺየስ የምትሆንበት ጊዜ ነው ቢኮዝ ገና ነው አሁን ላይ በጣም እንደ ጋምብሊንግ ነው። ካተረፍክ በጣም ልታተርፍ ትችላለህ ከከሰርክ ደግሞ all time ኪሳራ ሊያጋጥም ይችላል እንዳትነሳው ልትከሰት ትችላለህ። ስለዚህ ጋምብል ስታረግ በጣም ኮንሺየስሊ ካርድን እንዴት እንደምትጠቀም ያሰብክ አይደል ጋምብል የምታረገው እንደሱ አይነት ነገር ነው። ሶ በተቻለ አቅም ግን ማርኬት ክሊሪንግ ሬት ላይ የሚደርስበት ጊዜ ይኖረዋል። ለምሳሌ አሁን ከረምት ሲወጣ መስከረም ይመጣል። መስከረም ብዙ እጪዎች አሉ ጊዜ ነው። ከውጭ ደግሞ ብዙ ሪሚተንስ ኢንፍሎ የሚኖርበት ጊዜ ነው። በአመት ውስጥ እንግዲህ ከፍተኛ ሪሚተንስ ይኖርባቸዋል ተብሎ የሚታሰበው ኤሪያ ኢንክሉዲንግ ኢንፎርማል ሬቱን አዲስ አመትና ምንድን ነው ፋሲካ በዓላት ናቸው። ሶ ይሄ ሪሚተንስ ኢንፍሎ የሚኖርበት ጊዜ ነው። የስኩል ሪሌትድ የሆኑ ወጪዎችም ደግሞ ራሳቸው የሚገልጹበት ጊዜ ነው መሰለኝ። ስለዚህ የራሱ ዳይናሚክስ አለ ይዞት የሚመጣው ማለት ነው። ስለዚህ የዛን ጊዜ እንትኑ ኤክስቼንጅ ሬቱ ምናልባት ዝቅ ሊል ይችላል። ሃርቨስቱ ደግሞ አዲሱ ሃርቨስት ደግሞ ኖቬምበር ዲሴምበር ላይ ያ ወደ ፓይፕላይን ይመጣል። አዲስ የተሰበሰበ ምርት ማለት ነው። ሶ እሱ ጋር ደግሞ የተለየ ዳይናሚክስ ይሆናል። ሶ ሪሊ ማርኬት ክሊሪንግ ሬቱ ይሄኛው አዲስ አመት አልፎ ምናልባት የሃርቨስት ሲዝኑም በደንብ ሃርቨስቱ መጥቶ ከዛ ቀጥሎ ባሉት ወራቶች ብናየው ነው። ሶ አይ ውድ ኤክስፔክት ጃንዋሪ ፌብሩዋሪ ላይ ነው ማርኬት ክሊሪንግ ሬት የምጠብቀው እኔም ፐርሰናሊ ብጠይቀኝ ቢኮዝ እስከዛ ድረስ መንገጫገጭ ነው የምናስተውለው ብዬ ነው የማስበው። ሶ የዛን ጊዜ ምናልባት የተወሰነ ማርኬቱ ክሊር የሆነውን ፕራይስ አይደንቲፋይ ያደርጋል። የዛን ጊዜ አትሊስት ኢንቨስትመንት ዲሲዥኖችንም ሜክ ማድረግ ትችላለህ ቢኮዝ ዳትስ ዌር ምን ሉዝ እንደምታደርግ ምን ጌን እንደምታደርግ ክሊርሊ ማየት ትችላለህ። ሶ አሁን ላይ especially large decisions large cash involved የሚያደርጉ decisions thoughtfully መደረግ ያለባቸው ናቸው። ኮንሱመሩን ግን ገበያ አትውጣ አትብላ አትለው። ስለዚህ day to day decisions ይቀጥላሉ ማለት ያው ዋጋም ጨመረም ዝቃለም ባለውም ups and downs የየቀኑ ውሏችንን መቀጠላችን አይቀርም። the good part is at least for the next couple of months በነዳጅ ረገድ ያለው subsidy እንደሚኖር አሹራንስ መሰጠቱ አንድ ነገር ነው። አትሊስት ነዳጅ ሪሌትድ የሆኑት እና ከነዳጅ ጋር ተያይዞ የሚመጡ ኮስቶች በተወሰነም ጭማሪ ላይ ያሳዩ ይችላሉ እንጂ ኦብቪየስሊ ማለት የዋጋ ውድነት በገበያ ውስጥ የቃጥረት ኦልሞስት የሚጠበቁ አውትካሞች ናቸው። እንደዚህ የገበያ ውስጥ እጥረቱ ግን ለክ የሆነ ዶላር ካለ የሚገባ ነገር የሆነ የሚቀው so the point is ማን ነው የሚያስገባው? ገብቷል? የሚያስገባው ሰውዬ ኢምፖርተር ነው ግለሰብ ነው አይደል? ግለሰቡ ደግሞ አትርፉን ፕሬዲክት ማድረግ ሲችል አይደል ዛሬ ላይ ውሳኔ የሚወስነው? ቆይ እንትን ላስገባ የሚለው እኮ ነገ ለምሳሌ የሆነ ነገር ልብስ የሚሸጥ ሰውዬ ልብስ ሲያመጣ በምን ዋጋ አመጣው አለው? ምን ያህል ታክስ ከፍላለሁ?
ምን ያህል ኮስት ያስወጣኛል ስንት ሸጣለሁ ብሎ ነው ያመጣው እንጂ ዝም ብሎ አይደለም ያመጣው ስንት ሸጣለሁ የሚለውን ዲፋይን ካላደረገ በስተቀር ዛሬ ላይ የማምጣቱ ሰነ አይወስንም ማለት ነው ገብቷል ሶ ያይ ያለውን ኢንቨንተሪ ይዞ ይቀመጣል ማለት ነው ገብቷል ያለው ኢንቨንተሪ ደግሞ በሌላ ኢንቨንተሪ ካልተተካ በስተቀር ገበያውስ በቂ ቃል ይኖር አይችልም ኢት አፕላይስ ቱ ኦል ኢምፖርተንስ ሰርኩሌት ማድረግ አለበት ያቱ እና ለሱ ደግሞ ፕሬዲክተብል የሆነ የገበያ ምጣኔ መኖር አለበት ሶ ዳት እንደ ኢምፖርተር እንደ ነጋዴ የፋይናል ፕራይስ እና አት ሊስት ጭንቅላት ውስጥ ጀጅ ማድረግ እንድትችል ኢኮኖሚው ማረጋጋት አለበት ዳትስ ዋይ ምለ ዛ ምናልባት እኮ እንዳልኩ ቀደም ስናወራ እንደነበረው ኢን ዘ ሪል ሴንስ ለዚህ ነጋዴ አት ሊስት ዳይሬክትሊ ዶላር አክሰስ የሚያደርግበት ኮስት እኮ ቀንሶለት ሊሆን ይችላል ያ ግን ደግሞ የሚሸጥበትን ፕራይስ አያቆም ፕራይሱ እንዴት ፕሌይ አውት ያደርጋል የሚለውን አያቆም እሱ ካላወቀ ኢምፖርት ማድረግ ዲስ ከባድ ነው ከባድ ዲፍሌሽን የሚያጋጥመን የሚችልበት ሁኔታዎች አሉ ኢንሰርቴን ኮሞዲቲስ ኦፍ ኮርስ ኢንሰርቴን ኮሞዲቲስ ግን ያን ያህል እንዳልኩ በቂ ምርት የሚመረትበት ኢኮኖሚ ስላልሆነ ኢትስ ሃይሊ አንላይክሊ ቢኮዝ ኦልሞስት 80-85% ቶታል ቃን ኮ ኢምፖርት ነው የሚታረቀው so really የዋጋ ቅናሽ ይስተዋልባቸዋል ምናልባት አግሪካልቸራል ኮሞዲቲስ የተወሰኑት ላይ ቅናሽ ልናስተውል እንችላለን because directly ቀደም እንዳልነው ከነዳጅ ጋር የተያዙ ኮስቶች ስቴብላይዝ የሚያደርጉ ከሆነ ፍላጎቶች የሚቀንስ ከሆነ ለምሳሌ የጾም አሁን ጾም እየገባ ነው yeah so የጾም ምግቦች ጭማሪ ይስተዋላል ከጾም ጋር የማይያዙ ምግቦች ቅናሽ ይስተዋልባቸዋል እንደሱ አይነት ነገሮች ካልሆኑ በስተቀር in the totality of things ግን በኢኮኖሚስ ዲፍሌሽን እናስተውላለን ማለት አይቻልም ኮንሱመሩ ሳውን ለምሳሌ ወደ ማርኬቱ ለመግዛት ምናም ሪአክት ሲያደርጉ ብር ቫልዩ ያጣ ነው ብለው ስለሚያስቡ አሁን which is true እንደ ሎንግ እንትን ባላንስ እስኪያደርግ ድረስ at least አሁን ላይ ገስቶ ኢቨን ኮንሱመሩ ራሱ ሆርድ ማድረግ ወይም ማከማቸት ሞር አድቫንቴጅስ ነው እንደ ኮንሱመር ካሰብከው ስለዚህ ያ በራሱ ደግሞ የማርኬት ዲማንድ ፈጥሮ የሆነ አምባላንስ ዲሆነ እንት እንዲፈጠር ያደርግም ማርኬቱ ላይ ያደርጋል እንጂ ለምሳሌ ማለት ምን የሆነ ጭዝ 8200 ብር ገባ ሲባል የሰማና የመግዛት አት ሊስት ዲስፖዘብል የሆነ ግን ያለው ሰው ዛሬ ላይ ኦር ትርፍ ትንሽ ገንዘብ ያለች ኦር ሴቪንግ ያለች ነገ 1800 ከመግባቱ በፊት ልክ አጠራቀም ብሎ ያጠራቀማል እሱን ነው ማለት አግሪጌት ኢምፓክቱ ግን ዋጋውን የሚቀንስ አይደለም ዋጋውን የበለጠም የሚጨምር ነው እንጂ እንደዚህ አይነት ሰዎች ሁሉም ሰው ይሄደ ዛሬ ላይ ከሚበላው በላይ ወር ከሚጠቀምበት በላይ ገበያው ውስጥ ሄዶ ኤክስፕረስ የሚያረክ ከሆነ ፍላጎት ኦብቪስሊ ነጋዴው ለሱ ሪአክት ያደርጋል ዋጋ ጭማሪውን የበለጠ ነው ፈርዘር ምናደርገው ለዛ ነው ኮንሱመር ማለት አንዳንድ ጊዜ እንደ ኮንሱመር እኛ ሀገር ስትሮንግ ፓወር የሌለን አድርገን ስለምናስበው ነው እንጂ ካልገዛው ገበያ ከየት አምጥቶ ዋጋ ይወስን እንደ ገዢ ሁላችንም እኮ ሬዚስት ካካ ምናረከው ከሆነ እሱ ሬዚስተንስ ራሱ ነው ወደ ገበያ መግለጡ አይቀርም ገባ ሶ ነጋዴው ለሱ ሪአክት ያደርጋል ግን ይሄ ሜንታሊቲያችን እኔ ባልገዛው ገሌ ይገዛዋል እኔ ባልገዛው አንተ ትገዛዋለህ እኔ ባልገዛው እሱ ይገዛዋል ከመቀደም ልቅደሞ የሚል ሜንታሊቲ ስለአለ ሁላችንም እሱ ከሚቀድመኝ ልቅደሞን ይዘን ገበያ ስንወጣ ኦፍ ኮርስ any market would react to that እና ለዛ ነው ቀደም ስለ ይሄ በቃ ከሚገባን በላይ የመሰብሰብ ቴንደንሲው ራሳችን ላይ ሌላ ገመድ ነው የሚጠመጠመው እንጂ ብዙ አይጠቅም ስለዚህ ማርኬቱን የበለጠ ያበላሻል የበለጠ ነው የሚያበላሽ የበለጠ ዋጋ ውድነት ያመጣል የበለጠ ጥንቅጡስ ነው የሚከተልና ከሱ አይነት ቢሄቪየር አት ሊስት ሬዚስት ማድረግ ይጠቅም ወሰን ይቻላል እንግዲህ the outcome is at least did you find በሆነው ሁኔታ እንግዲህ in the broader terms ምንመለከተው ከሆነ ኢኮኖሚያችን ከነበረበት የዕዳ ጫና ይቀንስለታል የዕዳ ጫና ስለዚህ በየአመቱ ዕዳ ለመክፈል ምናወጣ ወጪ ይቀንሳል ማለት ነው አላማው እሱ ከዛ ውጪ በኤክስፖርት ሳይድ ያሉበት at least በዋጋ መዛነፍ የተነሳ ኤክስፖርተሩ ላይ ሲፈጠሩ የነበሩ ጫናዎች ከተስተካከሉ የተሻለ ኤክስፖርት ማድረግ እንችላለን እና የተሻለ ኤክስፖርት ማድረግ ከቻለን የንግድ ዝንጠታችንን በተሻለ መልኩ at least ማስተካከል እንችላለን
ጨርሰን ማጥፋት ባንችልም ማመጣ እንትን ማድረግ መከነስ እንችላለን። መንግስት እንደ መንግስት ደግሞ ራሱን ከዚህ በፊት ፋይናንስ ሲያርግበት ከነበረው ዝም ብሎ ይሄ አስጨንቆ ከፋይናንስ ሴክተሩ ገንዘብ በመውሰድ ወር ደግሞ አዲስ ብር በማተም ሲሄድበት ከነበረው ዳይሬክሽን ተቀይሮ በገበያ ሩልስ ለምሳሌ መሸለታ ብሔራዊ ባንክ ገንዘብ ፈልጋሉ መታበድሩን ቆና 15% ከፍላሉ ብሎ የመጀመሪያውን የዲፖዚት ሞቢላይዜሽን ጨረታ አካሄደ አይደል? ስለዚህ 19 ቢሊዮን ገደማ ነው የሰበሰበው ከኢኮኖሚ እሱን ለመንግስት ነው የሚሰጠው ለአስፈጻሚው አካል ማለት ነው ቢኮዝ ኢምፕሊመንት እንዲያደርግበት። ሶ ኢንስቴድ ኦፍ አዲስ ብር ከመጣም እንደሱ አይነት ቱሎችን ወደ መጠቀም እንሄዳለን። ዳት ሚንስ ሌስ ኢንፍሌሽነሪ ወደሆነ እንትን ማክሮ ኢንቫይሮንመንት እንሄዳለን። ትልቁ ፒክቸር ግን እስከዛሬ ገበያ ማለት መንግስት በዋናነት ሲዘውረው ከነበረ ኢኮኖሚ ገበያ የተሻለ ሊቨሬጅ ወደ አለበት ገበያ የገበያ ጨዋታ ወደ ሚለመድበት መንግስት የመንግስት ሮል ወደሚቀንስበት ገበያ ደግሞ የገበያ ሮል ደግሞ ወደሚጨምርበት ኢንቫይሮንመንት እንሄዳለን። እሱ ደግሞ ኢንቨስተሮችን ወደ ሀገር ውስጥ ያመጣል። ኢንቨስተሮች ከመጡ ደግሞ አጠቃላይ ኢኮኖሚ የተሻሻለ ይሄዳል። ሶ አላማው ይሄ ነው ዘ ቢገር ፒክቸር ኦፍ ቲንግስ። ግን ይሄ በሶስት አመት ውስጥ እንወስደው ያልነው ነገር ይሄንን ቢገር ፒክቸር እንዳይመጣ ያደረጉትን ዝንፈቶች ዲስቶርሽንስ ነው ኮሬክት የሚያደርግልን። አላማው እሱ ነው ከተሳካልን ነው እሱ። ኢትስ ቅድም እንዳልኩት ኢትስ ቢግ ጋምብል በተለያየ ዳይሬክሽን ጋምብል ባንኪንግ ሴክተር ላይ ፋይናንሻል ሴክተርስ ላይ አሁን ሰሞኑን መታስተውለው ለምሳሌ ዶላር አቬለብል ነው ብለን እንኳን እናስብ አንደር ኮቴሽን ነጋዴው ግን ዶላር ለመግዛት ገንዘብ ያስፈልገው ይለ ሊኩዊዲቲ ይፈልጋል። ሊኩዊዲቲ ደግሞ አለ ካልሸጠ ከየት ያመጣ ካሽም ራሱ ከባንክም እንዳይበደር ባንኮቹ ደግሞ የምታበድሩትን በ14% ቀንሱ ተብሏል። ቢኮዝ የሚበደረው ብድር ምጣኔ በኢንፍሌሽነሪ ፕሬሸሩ ላይ ደግሞ ጫና ያሳደረ ስለነበረ ክሬዲት ሮዛችሁን በ14% ቀንሱ ተብሏል። ስለዚህ ነጋዴ ጋር ገንዘብ የለም። እሱ ገንዘብ ከሌለው ዶላር አይገዛም። ዶላር ካልገዛ ኢምፖርት አያደርግም። ሶ እንትን ነው በጣም ኮሺየስ የሆነ ምንድነው የፖሊሲ አክሽን የሚፈልግ ኢንቫይሮንመንት ውስጥ ነው ያለነው እንጂ ነገሮቹ ተያያዥ ናቸው። አንዱ አንዱ ጋር የተያያዘ ነገር ነው። ታ ኢትስ ላይክ ኢት ያ ኢትስ ላይክ ኢት ከዛ ላይ ብራችን ዝቅ ብሏል። ወሆ ምንድን ነው ከዛ ላይ ስፖርት ታረግ በብዛት ስፍር የሚገኘው በብዛት ነው ስ በጥራት ነው የሚለው ምክንያቱም በዋጋ ናት ኦልሬዲ በዶላርትን ሲባል ወርዶ ስለምንሸጥ ማለት ነው። ስፍራችን በብዛት ነው ማለት በብዛት ከሆነ ደግሞ ፕሮዳክሽን የለን ብዙ አናወጣም ብዙ ፕሮዲውስ አናረግም ያን ያህል በበርካ ትርፋ ነው ያለ ሎጂክ ኢዝ የብርን ምጣኔ በገበያ ይተመን instead of peg ከመጣ ከመናደርገው ብለን سنናስብ የነበረው ምንድነው ኤክስፖርተሩ ለምሳሌ አንድ ኪሎ ቡናን በ$1 ቢገዛና በ$3 ቢሸጠው $3 በ57 ስታባጁ የሚያመጣለት ትርፍና $3 በማርኬት አይደንቲፋይድ በሆነ ፕራይስ ታባጁ የሚያመጣለት ትርፍን ካልኩሌት ሳደርገው ይሄኛው ስለሚሻለው ነው የተሻለ ኤክስፖርት የሚያደርገው ገብቶሻል። ሶ የሚገዛው በብር ነው አይደል? በብር ስለሚገዛ የፋይናል ፕራይሱ የተሻለ አዋጭ ይሆንለታል በብር ስለሚገዛ። ስለዚህ ለሞር ኤክስፖርት ለማድረግ ይበረታታል ነው ቤዚክ አላማ። ፋንዳሜንታል ፕሮብለሙ በእኛ ኤክስፖርት የመጀመሪያ ፕራይመሪ ፕሮዳክት ኤክስፖርት ምታደርጊ ስትሆኚ ቻሌንጁ ምን መሰለሽ? ዋጋውን አንቺ አይደለሽ የምትተምኚ። ለምሳሌ ቡና ይዘሽ ትሄጂና ለስታርባክስ ትሄጃለሽ። ስታርባክስ ነው ዋጋውን የሚተምኚልሽ። በዚህ ዶላር ገዛሻለሁ ነው እንጂ የምትይ? አይ በዚህ ዶላር ካልገዛኝ አልሸጥልም ልትይው የምትችይ ሰው አይደለሽ። እሱ ኦፕሽን አለው፣ ብዙ ኦፕሽን አለው። ገብቶሻል? ካንቺ ባይገዛ ከብራዚል ይገዛል። ካንቺ ከብራዚል ባይገዛ ከኮሎምቢያ ይገዛል። አማራጮች አሉት። ቢኮዝ እሱ ሲገዛ በጣም በበልክ ነው የሚገዛው። ሶ የተሻለ ፕራይስ ዲክቴት የማረጋግም አለው። ሶ ዘ ኢሹ ኢዝ
ኤክስፖርታችን ሰስቴይነብል ወደ ሆነ መሻሻል መሄደው በቫልዩ አዲሽን ላደሩ ከፍ ያሉ እንትኖችን ማረክ ስንችል ማምረት እንችል ፕሮሰስ ማረክ ስንችል እሱ ማረክ ስንችል ጥሬ ቲማቲም ከመሸጥ መመርቲውን ስት አሽጎ የሚሸጠው ሰውዬ የተሻለ ፕራይስ ዲክቴት ያደርጋል ቫልዩ አድ ያደርጋል ያ ሶ እሱ ነው ሞር ኢምፖርታንት የሚሆነው ሶ ኤክስፖርታችን ስትራክቸራሊ እንዲሻሻል ምን ፈልግ ከሆነ አላማው ኢዝ አንድም ከፕራይመሪ ፕሮዳክቶች ወጣ ያለ ኤክስፖርቶችን ማበረታታት መቻል አለብን ኢቭን ፕራይመሪዎቹንም ደግሞ ፕሮሰስ አድርገን ቫልዩ አድ አድርገን ለምሳሌ ቡናን ቆልተው የሚያሽጉ ሰዎች የተሻለ ኢንካም ያገኙ ማለት በአገር ደረጃ ሶ ወደ እንደሱ አይነት ነገር እንድንሄድ ነው ይበጀው የሚመከረው እሱ ነው እሱ ማረክ ስንችል at least structurally transform ያደረግን እንመጣለን ነው አላማው ግን it's a long term shot ባጭር ጊዜ በሆነ በሶስት አመት በአምስት አመት ምናሳካው ነገር አይደለም ይሄ በቀጣይነት እንደ ሀገር ኢንቨስትመንት እቅድ ይዘን ኢንቨስተሮቻችን ወደሱ እንዲመጡ አድርገን እንዲመጡ ደግሞ ኢንሴንቲቭ ሰጥተን enabling environment ፈጥረን ነው እሱን ማሳካት የምንችለው አላማው ግን እሱ ነው in general በጣም ማለት አሁን ለምሳሌ በቅርቡ ለኤጎስ ብትሄጂ የዛን ጥንቅጥ ምንነት መረዳት ይቻላል ኦልሞስት ቢካዝ ሎት ካረጉ በኋላ ከረንሲው በጣም ጨመረ ከረንሲ ሲጨምር ሊቪንግ ኮስት እንዳለ ጨመረ ነገሮቹ ላይ ኢንፍሌሽነሪ ፕሬሸራቸው ጨመረ ገበያ ውስጥ ኦልሞስት ና አይራ ሚኒንግለስ ሆነ ሰው እንደውም ፕራይስን ኖርማል ሰው ራሱ ፕራይስን በዶላር ዲኖሚኔት አድርጎ መንቀሳቀስ ጀመረ አክሰስ ቱ ዶላር ደግሞ በበቂ ሁኔታ ኢኮኖሚ ውስጥ የለም ስለዚህ በዶላር መገበያ የታችም ቢኮዝ አክሰስ ስለሌለ ሶሱ ኦልሞስት ስፔሻሊ ፊክስድ ኢንካመር ቱ ፔንሽነሩን እና ሎወር ኢንካመሩን በጣም ነው ኦልሞስት ከጨዋታ መብላት እና መጠጣት ኦልሞስት ችግር እስከሚሆን ድረስ መኖር ችግር እስከሚሆን ድረስ እና ይሄ properly guided ካልሆነ ኢምፓክቱ በጣም ማለት የወሰድነው ሜጀር ባይ ዘ ዌይ ሂስቶሪካም ነው ራዲካልም ነው ማለት ታሪካዊ ብቻ ሳይሆን is the most radical one ነው የወሰድነው እና easily impactው ባጭር ጊዜ ተገጥቶ የሆነ ምንትን ምን ነው አይደለም ግን properly guided ከሆነ ደግሞ ለምሳሌ ግብጾች devalue ሲያደርጉ መጀመሪያ አካባቢ ተንገጫግጨው ነበር with time ግን stabilize አደረጉት and then አሁን ይኸውልሽ ከፖሊሲ አክሽኑ ውጪ የሚያስፈልጉ administrative measuresም አሉ ለምሳሌ black marketው ማን ነው ኢትዮጵያ ውስጥ ራን የሚያደርገው How is it being run? Who are the largest players? እቃም ያስመጣው ማን ነው? Who are the largest player? እንዴት ነው play out ያደረጉ ያሉት? እና እነዚህ አይነት ነገሮችን properly regulate ማድረግ ነው የጀመሩት ግብጾቹ። So እሱም ማድረግ ሲጀምሩ large playerዎቹ ላይ disciplining የሆነ እርምጃ መውሰድ ሲጀምሩ ማርኬቱ stabilize ማድረግ ጀመረ። አሁን ኦልሞስት ናን ኤግዚስተንት ነው በብላክ ማርኬት እና በፎርማል ማርኬት መካከል ያላቸው ኤክስቼንጅ ሬት ኦልሞስት ነግሊጀብል ወደዛ ማድረስ ይቻላል ሶ በግብጽና በናይጄሪያ መካከል ያለው ኮንትራስት የናይጄሪያ ሬጉላቶሪ ዊክነስ ዛሬ ላይ ገበያው ላይ ሰውን ዋጋ እንዲከፍል ያደረገው የግብጽ ኮሽየስና ሬጉላቶሪ ካፓሲቲ መኖር ደግሞ stabilize እንዳደርግ አርጎታል so የመንግስት የሬጉላቶሪ thoughtful የሆነ ሬጉላቶሪ እንትን ማለት ፈርዘር ገበያን ዲስቶርት የሚያደርግ አይነት እርምጃ ሳይሆን እዛ ደግሞ ከየሱቁ ሰውዬ ጋር ከመታወራ ከላርጀር ፕሌየር ጋር ማውራት ነው የሚሻለው because ለሰውዬው የሚያከፋፍል እነዚህ ሁሉ ሱቆች የሚያከፋፍለው አንድ ሰውዬ ነው ኦርሁ ሁለት ሶስት አራት ናቸው እነሱን ዲሲፕሊን ማድረግ ይሻላል በየሰፈሩ ያለውን ሰውዬ ዲሲፕሊን ማድረግ አይቻልም እንደውም እሱ የበለጠ ኢምፓክት ይፈጥራል because እኔ እናንተ እንጀራ መንገዛበት ቤት ከተዘጋብን ሱፐርማርኬት ሄደን እንገዛ ነው ስለዚህ እንደውም ገበያው ውስጥ አክሰስ ፖይንቶቹን ነው ሊሚት የሚያደርገው
ለሌሎቹ ለምሳሌ እዚህ ጋር የነበሩ አምስት ሱቆች ቢዘጉ የቀረው ስድስተኛው ሱቅ እኮ የመጨረሻ ፕራይስ ጌጅ ለማድረግ አቅም አገኘ ማለት ነው። አምስት ተወዳዳሪዎቹ ጠፍተውለታል ኦሬዲ። ሶ እንደሱ አይነት የሆነ የካምፔን አይነት ሬጉላቶሪ እንቅስቃሴ ሳይሆን ሪሊ የተጠና ሬጉላቶሪ ካፓሲቲ እንትን እርምጃ የሚወስዱ ከሆነ ግን አይ ቲንክ ቀስ እያልን ወደ ስቴብል ወደ ሆነ ፕራይስ ሪጅም እንሄዳለን ብያስ። ኬፐብል ነው ብለህ ታስባለህ አሁን ያለው ገቨርንመንት ስትራክቸር ያንን ሰፖርት ለማድረግ? ምክንያቱም አይ ቲንክ አልተሳሳቱ የሰማሁት ታች ያሉትን እንትን ምንድን ነው ስነ ስርዓት ለማስያዝ እርምጃን ወስዳለ ምናምን ሲባል ነው ፐርሰናሊ ሰማሁትና capable ነው ወይ? እንግዲህ capability i think ከመጀመሪያ የሚጀምረው ከwillingness አይደል? politically willing የሆነ መንግስት ይፈልጋል። of course ይሄ ደግሞ by the way የራሱን ሰዎች እንደ discipline ማድረግ ይፈልጋል። ደንብ አስከባሪ በላይሾም ቆሶ ከየነጋዴው ገንዘብ ሰብስቦ አርፎ የሚቀመጥ ከሆነ ስፍ ምንም ርባና አይጠቅም። ስለዚህ በመንግስት በኩል የመጣው intent ይሄ at cost ያመጣ ነው ሀብት ነው ገብቷል። ለምሳሌ ሎት ስታደርግኮ መልሰ እኮ ተመልሰ ወደ ማኔጅድ ኤክስቼንጅ ሬት አትመጣም። እትሰ ሂስቶሪክ የሆነ እርምጃ ነው ወሰድኩ። የዛሬውን ጀነሬሽን ሳይሆን የሚቀጥለውንም ጀነሬሽን ግምት ውስጥ አስገብተው ወሰድከው ነገር ነው። ስለዚህ ኮስቱን አንደርስታንድ አርጎ ሰልፍለስሊ ሪአክት የሚያደርግ ሬጉላቶሪ አቅም ከላይ እስከታች ይፈልጋል። አብቷል ከላይ ያሉት ሰዎች በጣም ጥሩ ፖሊሲ ኢንቴንት ቢኖራቸው ህይወት የሚኖረው በዞን በወረዳ በቀበሌ ሌቭል እዛ ጋር ያለ ሰው ፐርፐዙን የሪፎርሙን ፐርፐስ ተረድቶ የተከፈለውንም ዋጋ ኮስቱንም ተረድቶ ሰልፍለስሊ ሪአክት ካላደረገ ራዘር ከገበያው የሚገባውን ጉቦና ሬንት ኤክስትራክት ለማድረግ የሚሄድ ከሆነ ማበቃለን በቃ። ያ መንግስት በዚህ ላይ ሪስኩ ማጨመርም ይሄንን ፖሊሲ በመመረጣቸው በቃ በዚህኛው ፓዝ ነው የሚደው ኦፍ ኮርስ ተገደው ነው የገቡበት ግን ሪስኩ ኢቭን ለስልጣናቸው ራሱ አስኪየውንም እንደ ኒር ፊቸር አልኩ አሁን በዚህ ሁኔታ ዲሲፕሊን ካላደረጉ አሁን በዚህ ሁኔታ ከላይ እስከታች ያለው የመንግስት መዋቅር ፐርፐዙና ኮስቱን ተረድቶ ሪአክት ካላደረገ ምን ይመጣል ነው ሱማ ፖለቲካ የሚያቅሰው በደንብ ያቋል ይሄ ካልሆነ ምን ይሆናል? ይሄ አለመሆኑ እኮ መብላት የማይችሉ አፎች ይጨምራል ማለት ነው። መብላት የማይችል ሰው ደግሞ ምን ያረጋል? ይበላል መጥቶ። ኦኬ አትሊስት የሆነ ነገር እንዲበላ አርምጃ ይወስዳል አይደል? ለማን ማለት ስማንዳቶሪ ነውና ትሩ። እሱንማ ማለት ፖለቲካ የሚያክሰው አለምን የሚያክሰው በደንብ ያውቃል። ሶ እሱን ኮስቱ ግን ሳይመጣ እዛ ለምን መድረስ ተፈልገ? አይ ቲንክ በመንግስት በኩል የሚያስፈልገው ነገር ብዬ ማሰው አሁን ከላይ ያሉ የተወሰኑ ፖሊሲ የሚያብራሩ ሰዎች ነገሩ ገብቷቸዋል ይመስለኛል at least from what they are talking የነሱ መረዳት ግን የየአንዳንዱ በወረዳና በቀበሌ ሌቭል ያለ አስተዳደርና የመንግስት ሰራተኛ መረዳት መሆን አለበት እሱ ላይ መደረስ አለበት ለሱ ደግሞ serious communication ይፈልጋል and then ለራሳቸው መዋቅር ብቻ ሳይሆን ደግሞ in general the publicum to be honest transparently መናገር አለባችሁ ለምን ነው እዚህ ደረስነው ለምን ነው እንዲህ አይነት እርምጃ እየወሰድን ያለነው what is የሚያመጣልን ጥቅም ምንድነው possible ጉዳቱ ምንድነው ጉዳቱን እንዴት avoid እናድርገው ወይ እንዴት እንቀንሰው ለህብረተሰቡ i think clear communication ያስፈልጋል እሱ ካልሆነ በስተቀር ቀደም እንዳልኩ ነው እኔ እናንተም እንደ ሸማች ነጋዴውም እንደ ነጋዴ ለስፔኩሌሽን ከተተው አንተ የተሻለ መረጃ ካለ ከዚህ ተጠቀማለ እኔ ዝቅ ያለ መረጃ ካለኝ ከዚህ ቆዳለሁ so i think እሱን avoid ማድረግ የሚችለው በመንግስት ሳይድ ያለው communication transparent ሆኖ public engagement ሲኖር ሆኖ nice and continuous public engagement ይፈልጋል ባንኮች በምን ያህል exchange rateታቸው እንዴት ነው የሚወሰኑት እንግዲህ international practice ነው መነግር locally ባንኮች እሱን ይጠቀማሉ አይጠቀሙም አላቃ I'm not sure ግን repeatedly የምጠየቀው ጥያቄ ነውና internationally ግን የምታደርገው ነገር ምንድነው በገቢ ሳይድ ምን ያክል projected የሆነ የውጭ ምንዛሬ ገቢ አለ ለቀኑ ያ ማለት እንግዲህ already promised የሆኑ እጅ ላይ ያሉ ግን ደግሞ disperse ያልተደረጉ ገቢዎች አሉ እነሱን በገቢ ሳይድ ይዛል በወጪ ሳይድ ደግሞ ነጋዴዎች አንተ እንድትከፍልላቸው ያመጡልህ ሪኩዌስት አለ አይደል እሱን ደግሞ በወጪ ሳይድ ትይዛለህ ከዛ ሁለቱም ይቀየሩበት ደግሞ ላለፉት ለምሳሌ 3 ወራት 4 ወር ወደ ኋላ ትሄድና
ይሄ ፍላጎት በምን ያክል ነው የተቀየረ ያለው? በገቢ ሳይድም በወጪ ሳይድም ያለው ሶስቱን ታይና ያንተ ፍላጎት ምን ያክል ነው? ምን ያክል ውጪ ምን ዛሬ ከውጪ አክሰስ ማድረግ ያስፈልጋል ዛሬ ላይ? እሱን ካረክ በኋላ በብር ያለን እንትን ካሽ ዲስፖዘብል ካሽ ግምት ውስጥ አስገብተ ኦፈር ታረጋለህ ለገበያው ማለት ነው። ቢኮዝ የምትፈልገውን የውጪ ምን ዛሬ ካወቅ እጅ ላይ ያለውን ባላንስ ትሰራና ይሄን ያክል ያስፈልገኛል ይሄን ለመግዛት ይሄን ያክል አውጣለሁ ትላለህ ማለት ነው። ሶ ኢንተርናሽናሊ እሱ ነው ያለው። ይሄን የሚሰሩ ዲቴል ዲሆኑ ማቴማቲካል ሞዴሎች አሉ ዲፋይን የሚያደርጉል በምን ያክል ማርጅን ብትሄድ ነው ይሄንን ፍላጎትን የምትሞላው የሚለውን የሚወስኑል። ኢትዮጵያ ባንኮች ምን አይነት ሞጁል እየተጠቀሙ እንደሆነ ካረንትሊ አላቅ፣ ግን ካረንት ያላቸው ኮር ባንኪንግ ሞጁል ግን እሱን እንትን አለው ግን አሁን ተመሳሳይ መሆኑ የሁሉም ኦልሞስት አንድ አይነት ነው። ይሄ ሰሞኑን የምናየው ሬት እኮ ፐርሴፕቲቭ ነው። ከእንደዚህ አይነት አናሊሲስ ነው የመጣው አለል ሲጀመር 74 የሚባለው ቁጥር ከየት ነው የመጣው? ተካፍሎ አፍሪቹ አይ መጀመሪያ ቀን ያየነው 74 ነጥብ ምናምን ከየት ነው መጣው መትለኝ ከሆነ ለምሳሌ እንደ ኢኮኖሚስት ልነግርህ የምችለው የኢትዮጵያ ብር IMF 25 ከ30% ኦቨር ቫሊድ ነው ብሎ ያስቀመጠው ፊገር አለ። እዚህ 57 ነጥብ ምናምን ነው 58 ነጥብ ሁለቱን ያንን ኦቨር ቫሊዩሽን ክሊርሊ ያደርግ እንደሚችል አርጎ ተቀመጠ። and then intentionally ደግሞ ያንን ፕራይስ ሴት ያደረገው ኮመርሻል ባንክ ነው። ኮመርሻል ባንክ መሆኑም ራሱ እንትን አለ ያስተረጥራል ቢጋይ ዝም ብሎ የመጣ አይደለም because ከፍተኛ የሆነ ፎሬክስ ሊያቢሊቲ ያለበት ባንክ እሱ ነው ካሉት ባንኮች። የውጭ ምንዛሬውንም በተሻለ ሁኔታ አክሰስ የሚያደርገው እሱ ነው። ለዚህ መጀመሪያ the first goal እኔ ጋር እንደ የመንግስት ባንክ ነው የፖሊሲ ኢንቴንት መገለጫም ስለዚህ ከዛ በኋላማ ያየው ነው እየተቀያየረ መጥቷል ለውጦች አለው። ሶ አሁን ላይ ሪሊ ከእንደዚህ አይነት አናሊሲስ የሚመነጭ ነው ብዬ ልናገር አልችልም። ሆነስሊ ግን ኢንተርናሽናሊ ግን እሱ ነው ኤክስፒሪየንስ። ሌላ ነገር ያስተዋል ነው እንደ በአሁኑ ሳምንት ውስጥ በፊት ምናቆ ዶላር መሸጫና መግዣዋ ጋር በጣም ተቀራራቢ ነበር። አሁን ኦልሞስት 15 ብር ላይ ሄዱ ሰዎች ባንኮች አ ከተና ብር ባይንግ እና አይቲንክ ሴሊንግ መቶ አይቲንክ ዳሽና አሁን 12 ነው 112 ነው መሸጫው መግዣው 100 ነው 100 ሶ ዘ ሆል ፖይንት ነው ያለው ዩኒት ነው ድሮ የውጭ ምንዛሬ መግዣና መሸጫ ነገር ውስጥ የማይካተቱ ኮስቶች አሁን ኦሬዲ ኢንክሉድድ ናቸው። ለምሳሌ አንተ ዶላር ለመግዛት ብትሄድ ካንተ ኮሚሽን ይወስድ ነበር ባንኩ አሁን ኮሚሽን አይወስድ። ስለዚህ በመግዛትና በመሸጥ ፕሮሰስ ውስጥ ኮሚሽን ስለማይወስድ ትርፉን እንዳለ እዚህ ውስጥ አካተውታል ማለት ነው። ሶስ አሁን የምታየው ስፕሬድ ማለት the whole ኮሚሽን ላተንት ፊ ምናምን ጨምሮ ያለው ስለሆነ ነው። ኦሬዲ ካንተም ከገዥውም ከሻጩም የሚወስደውን ኮሚሽን በፊት ኮሚሽን ያደረጉ 74 ብር ይያለ በ74 ብር ከገዛው የሆነ ያህል ፐርሰንት ደግሞ ኮሚሽን ይጨምራል ማለት ነው። ስለዚህ አሁን ደግሞ ኮሚሽኑ ሳይኖር 100 ደርሷል ማለት ነው። ስለዚህ አሁን ይሄ በመቶና አይደለም ለምሳሌ አንተ በ57 የገዛውን ካንተ የገዛውን እንትን በ58 ሲሸጠው ከሚሸጥለት ሰውዬ ላይ ኮሚሽን ይይዛል ገብቷል። ሶ አሁን ግን 58ም ሸጦለት ኮሚሽን ማይዝም አይፈቀድለትም በአዲሱ ህግ መሰረት። ስለዚህ whatever profit and fee involved in mion kohone lemisale so international correspondent banking fee menamen menamen hulu wachoch allo spread ust included mon allebet gideta tawz lezi matref allebet mal lezi lematref lela minch adellem yallo ahun bemeshetna bemegzat bekakel yallo price bicha no yematrefya minchu kale beleza cost selemidebku bankochu malatno gabtal lemegzat hede commission kaskefelu ትክክለኛው ፕራይስ አልነገሩንም ማለት ትክክለኛው ፕራይስ የመግዛት ሲደመር ኮሚሽን ነው። እሱ ማርኬት መገለጫ ነው አይባልም። አሁን እግር ስለተጣለባቸው ነው ስፕሬዱ እየበዛ የመጣው። ኦኬ ስፕሬዱ ስቴብላይዝ ያደረገ ይመጣል because የባንክ ኮስቶች የሚታወቁ ማለት ኢንተርናሽናል ባንኪንግ ጋር በተያያዘ ያሉት ወጪዎች የሚታወቁ ናቸው። የትርፍ ልዩነታቸው ደግሞ ያን ያለ አይደለም። so i think with time ይሄ ስፕሬድ ስቴብላይዝ ያደረገ ይመጣል። እሺ you guys have any more questions? ዶላር ላይ አሁን ስለማናቸው ማለት ነው
አይቻ ዶላር መግዛት ካረንሲ የኢትዮጵያ ካረንሲ ማይ ኢትዮጵያ ካረንሲ ሌጋል ቴንደሩ ያገሩ መገበያያ ገንዘብ ኢትዮጵያ ብር ነው ግን if you want to go ወደ ሆነ ሀገር ለመሄድ ከዚህ በፊት ሄደ አምባሳደር ሄደ እንት ተደብቀ እንትና ይምናም ሳትል ሄደ ግን ኤቪደንስ እናፈቅረበ ለሄድ ነው የኛ ዶላር መግዛት ፈልጋለሁ ብር ሰጠ መግዛት ግን ትችላለህ እንጂ ክፍያ ለመክፈል ፔመንቱንማ ወደ ዶላር ቀየርከው ማለት ኢኮኖሚን ዶላራይዝ አረከው ማለት እሱ ሌላ ሪስክ አለው ኮምፕሊት እሱ ምናልባት ዚምባብዌ ምናምን ኮምፕሊት ሊገ አርጎታል እንደዛ አይደል እንትን ገንዘብ ከጥቅም ውጪ ሲሆን ምን ማማለስ ይቀር? ከደብ ፓስ ነው እንጂ ሌጋል ቴንደሩ ኢትዮጵያ ብር ነው። ያቄ ይላችሁ ጨረሳችኋል? እናመሰግናለን ለሰጠን ማብራሪያ። አይ ቲንክ ለተወሰኑ ሰዎችም ኮንፊዥን ይቀንሳል ብለን እናስባለን። ያ አይ ቲንክ ዳትስ ኢት። አዎ ቻው። ኦልራይት ታንክስ። እሺ አሁን መጨረሻ ላይ ምን ብለው ይጻፉ? እዚህ ድረስ እንኳን የሚደርሱ በጣም ትንሽ ሰዎች ናቸው ይኖሩት ይሄንን ቪዲዮ። ግን give them እስቲ አንድ የሆነ ቃል ስጣቸው መጨረሻ ላይ ድረስ ሰዎች ኮሜንት ላይ እንዲያስቀምጡልን። አስቀምጫቸው የሚያዩ ሰዎች ልካው ቺን ፓርቲ ያት ስለማያት የሆነ ነገር ኮሜንት ላይ ጽፈው ይደሉ መጨረሻቸው ለማሳወቅ። እኔ ራንደም ወርድ አላውቅም ተከባሩ IMF ብላችሁ ኮሜንት አርጉ። ኖ ኖ ኖ እኔ የዛሬ ኤፒሶድ ኤክስፖርት ወደን እሺ ዳትስ አስ ጉድ አስ ኤኒ ጉድ አስ እናመሰግናለን እዚህ ደስ ለተከታተላችሁ ጋስታችንን እናመሰግናለን ፎር ዲ ኤክስፕላኔሽንስ ዩ ጌቭ አስ ታንክ ዩ የዛሬ ኤፒሶድ ይመስል ነበር ቻው